ፓርቲያችን ትኩረት የሚያደርገው የህዝብ ተወካዮች ምክር ቤት በ2015 ባከናወናቸው ተግባራቶች ላይ ትኩረት አድርገን ውይይት እናደርጋለን በተለይ በወጣቶች ላይ እና ሲደረጉ በነበሩ ውይይቶች ላይ ትኩረት አድርገን ውይይት እናደርጋለን በቀጣይ ስራዎች ላይም እንደዚሁ ውይይት እናደርጋለን አብራችሁን ቆዩ እንግዶቻችንን ለማስተዋወቅ ያክል ዶክተር ፈቲሂ ማህዲ በኢፌዴሪ ህዝብ ተወካዮች ምክር ቤት የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ እንደዚሁም የኢትዮ ቱርክ የወዳጅነት ቡድን ሰብሳቢ ናቸው እንደዚሁም አቶ አሽኔ አስቲን በኢፌዴሪ ህዝብ ተወካዮች ምክር ቤት የአማካሪ ኮሚቴ አባል እና የፓን አፍሪካ ፓርላማ አባል ናቸው ከነሱ ጋር ቆይታ እናደርጋለን አብራችሁ ቆዩ መልካም ወደ ውይይታችን ተመልሰናል እንኳን ደህና መጣችሁ እንኳን ሰላም ቆያችሁ መልካም ዛሬ ውይይት እናደርጋለን እንግዲህ የህዝብ ተወካዮች ምክር ቤት በ2015 ሲያከናውናቸው የነበሩ ተግባራቶች ላይ ትኩረት አድርገን ውይይት እናደርጋለን እንግዲህ በርካታ ሁኔታዎች ነው የሚስተናገዱበት እንግዲህ ህግ አውጪው አካል ስለሆነ ማለት ነው ህግ ሲወጣ ደግሞ የተለያዩ ክርክሮች ውይይቶች ይደረጋሉ ያሉም ሂደቶች ስላሉ እሱ ላይ ትኩረት አድርገን ውይይት እናደርጋለን ግን ጠቅላላ ስናደርገው የ2015 የ2015 የህዝብ ተወካዮች ምክር ቤት አጠቃላይ ተግባራቶች ምን ይመስል ነበር ከሚሉን እናሳ ከማን ጀምር እሺ ያው እንግዲህ መጀመሪያ ጥሪያች ስላስተላለፋችሁልን እናመሰግናለን ያው እንደምታውቁት በፌዴሪ ህገ መንግስት አንቀጽ 54 መሰረት የህዝብ ተወካዮች ምክር ቤት የስራ ዘመን 5 አመት ነው ይሄኛው ያሁኑ ምክር ቤት 6ኛ ዙር ምክር ቤት ነው ይሄ ምክር ቤት እንግዲህ በ2013 ዓመተ ምህረት መጨረሻ ላይ በተካሄደው ሀገራዊ ምርጫ ውጤት ይፋ መሆኑን ተከትሎ በ2014 መስከረም ወር ላይ ተቋቁሟል ይሄ ምክር ቤት ማለት ነው እንግዲህ ምክር ቤቱ መደበኛ ስራውን ከጀመረ አሁን በዚህ አመት ሰኔ ወር አሁን እቺን ሲጨርስ ማለት ነው 2 አመት ድፍን ይሞላዋል ማለት ነው በዚህ 2 አመት ስራ ቆይቶ በርካታ ስራዎችን ሲሰራ ቆይቷል በቀጣይ ደግሞ የሚቀራው 3 አመታትን ይቀሩታል ማለት ነው እንግዲህ የምክር ቤቱ 2015 አመት የስራ እንቅስቃሴን እንመለከት ምክር ቤቱ በኢፌዴሪ ህገ መንግስት አንቀጽ 55 እንዲሁም አንቀጽ 70 ንዑስ አንቀጽ 1 እንዲሁም አንቀጽ 79 ንዑስ አንቀጽ 4 እንዲሁም ሌሎች አንቀጾች በርካታ ላይ አሉ እዛ ላይ የተሰጡትን ስልጣንና ተግባር ኃላፊነቱን ሲወጣ ቆይቷል ማለት ይቻላል እነዚህ ተግባራት ምንድናቸው ብለን ላብነት ያከለ ለመጥቀስ አንደኛ ህግ ማውጣት ነው በርካታ ህጎችን አዋጆችን ያወጣል ያጸድቃል ተግባራዊነታቸውንም ይከታተላል እንግዲህ በዚህ 2015 ዓመተ ምህረትም በርካታ አዋጆችን ምክር ቤቱ አውጥቷል ማለት ነው ሁለተኛ የፌደራል መንግስት በጀትን ማጽደቅ ነው እሱንም ሰክሰስፉሊ አከናውኗል ሌላ መንግስታዊ አካላትን መከታተል መቆጣጠርና አስፈላጊ የሆኑ ሲያገኙም እርምጃ እንዲወሰድ ማድረግ አንድ ትልቅ የተሰጠው ተግባርና ኃላፊነት ነው ይሄንንም የክትትልና ቁጥጥር ስራውን አጠናክሮ በርካታ ስራዎችን በዚህ ኤሪያም ሲሰራ ነበር ማለት ነው ምክር ቤቱ ሌላ የራሱ የተለያዩ ኮሚቴዎችን ሌሎች አስፈላጊ ክፍሎችን አቋቁሞ አድራጅትና ስርዓቱን ዘርግቶ ወደ ስራ የገባበት ሁኔታ ነው ያለው ከዚህ ሌላ ደግሞ በራሱ የሚሰየሙ የሚሾሙና የሚመረጡ የመንግስት ባለስልጣናት መሰየም መሾም ማስደግ መምረጥ እነዚህንም ተግባራት ሲያከናውን ነበር በዚህ በ2015 የስራ ሂደት የተሾሙ አሉ ከሹመት የተነሱ አሉ እነዚህ ስራዎች ሲያከናውን ነበር ማለት ነው ሌላ አባላቱ ከመረጣቸው ህዝብ ጋር እንዲገናኙ ሁኔታዎችን ማመቻቸት ምክር ቤቱ አንዱ ትልቁ ስራ ያው ምክር ቤት አባላት ሁሉም እንዳሉ የመረጣቸው ህዝብ ጋር ድምጽ ሆኖ ሄደው አዋያይተው ያላቸውን ጥያቄ አምጥተው በምክር ቤቱ አቅርበው በሀገር አቀፍ ደረጃ ሁሉም አባላት የሚሳተፉበት አንዱ ምክር ቤቱ ተግባርና ኃላፊነት ነው ሌላ ፓርላመንታሪ ዲፕሎማሲ የሚባል አለ እነዚህ ደግሞ ሀገራችንን ዲፕሎማሲ ከጎረቤት ሀገራት ጀምሮ ትኩረት በመስጠት ማለት ነው አጠቃላይ ዓለም አቀፍ ዲፕሎማሲ የሚጠናከርበት የምክር ቤቱ አባላት በተለያዩ ወዳጅነት ቡድን ተደራጅተው ህዝብ ለህዝብ ግንኙነት ያው መንግስት በመደበኛው ፎርማል መንገድ በውጭ ጉዳይ ሚኒስቴር በኩል የሚሰራቸው ስራዎች እንዳሉ ሆኖ ግን ያንን ከመደገፍ አንጻርና ያ በፎርማል መንግስት በውጭ ጉዳይ ሚኒስቴር በኩል ሊደረስባቸው የማይችሉ አንዳንድ ኢንፎርማሊ ወይንም አንዳንድ ከህዝብ ጋር በቅርበት መታረጋቸው የወዳጅነት ቡድን የሚባሉ አሉ ከዛ ውጪም በአለም አቀፍ ደረጃ ላይ የሚካሄዱ የአለም አቀፍ ፓርላማ
ማህበራት አሉ እዛ ላይም የኛ አማራሮች የሚመለከታቸው ማለት ነው እየተሳተፉ የሀገሪቱን ዲፕሎማሲ በመክር ቤቱ በኩል የሚሰሩ በርካታ ስራዎች አሉ እሱንም አንድ ትልቅ ተግባርና ኃላፊነት ነው በዛ ዘርፍ የተሰሩ በርካታ ስራዎች አሉ እንግዲህ እነዚህን ስራዎች ይሰራ መክር ቤቱ በ2015 ዓመት ማለት ነው እንግዲህ እነዚህ ዝርዝር ያጨረሰው በጣም በርካታ ስራዎች ናቸው የሚሰሩት አሁን ጠቅላላ ርገኔ ያስቀመጥኩት መርሆች አሉት እነዚህን ሲሰራ ማለት ነው ያው አንደኛው መርህ እቅዶች አሉ በተለይ የምክር ቤቱ አጠቃላይ እቅድ አለ ከእንደገና ደግሞ ቋሚ ኮሚቴዎች አሉ አማካሪ ኮሚቴ የምንለው አለ አስተባባሪ ኮሚቴ አሉ በርካታ ኮሚቴዎች አሉ አድራጆች አሉ ሁሉም እቅድ አለው ያንን እቅድ ያስገመግማል በምክር ቤቱ በመጀመሪያ አመት ላይ አፈጻጸማቸውን በየጊዜው ደግሞ ይገመግማል ስለዚህ አንዱ መርህ ይሄ ነው ማለት ነው ሌላኛው ለሚሰሩ ስራዎች ተግባራዊነታቸው ውጤታማነታቸውን የሚረዳ ምቹ የስራ ሁኔታ መፍጠር ነው አስፈላጊ ቢሮዎች ለምክር ቤት አባላት የሚያስፈልጉ ለአመራሩም ለሁሉም አስፈላጊ ግብአቶች ሎጂስቲኮች ኦፊስ የሚያስፈልጉ ማንኛውም ነገሮች ተሟልተው አባላት ወይንም እዛ ውስጥ ያሉ ኮሚቴዎች ስራቸውን ውጤታማ በሆነ መንገድ እንዲተገብሩ አንዱ ትልቁ መርህ ይሄ ነው ማለት ነው ሌላ ሁለተኛው ማለት ነው ሌላ የግልጽነት ተጠያቂነትና ያሳታፊነት መርህን የተከተለ ነው ምክር ቤቱ ደንብ አለው የጸደቀ በኋላ በዝርዝር እናያለን ደንቡንም በዛ ደንብ መሰረት ሁሉም የምክር ቤት አባል ኃላፊነቱን እንዲወጣ ኮሚቴዎቹም እቅዳቸውን አፈጻጸማቸውን ይገመግሙበት የሚሰሩበት አሰራር ስርዓት በስነ ስርዓት ተዘርግቶ እንግዲህ ከሞላ ጎደል በ2015 ዓ.ም ምክር ቤቱ በአዋጅ የተሰጠውን በህገ መንግስቱ የተሰጠውን ተግባርና ኃላፊነቱን ተወጥቷል ብዬ ነው የማምነው እና ሰክሰስፉል ነበር ማለትም ይችላልው አታሽ እንደዚህ ደምቱ ሰናሰብ ቀደም ብሎ ተከበሩ ዶክተር ፈቲ እንዳመለከተው ምክር ቤቱ የሚሰራቸው ስራዎች መነሻ የሚያደርገው ህገ መንግስቱን ነው። ህገ መንግስቱ ለምክር ቤቱ የሰጣቸው ስልጣንና ኃላፊነቶች መነሻ አድርጎ በዋናነት የህግ አወጣት ላይ ህጎችን ያወጣል። ህጎችን የወጡ ህጎች ደግሞ ተፈጻሚነታቸውን ደግሞ ይከታተላል። በዛ ልክ ደግሞ ተጠያቂነትም መሪ ደግሞ ያሰፍናል። ከዚያ አኳያ ስንመለከት በ2015 በርካታ ስራዎችን ተሰርቷል ማለት ነው። እስካሁን ባለው ሁኔታ ስንመለከት ምክር ቤቱ ወደ 25 መደበኛ ጉባኤዎችን አካሂዷል። በእነኚህ መደበኛ ጉባኤዎች ውስጥ ደግሞ በርካታ አዋጆችን አጸድቋል። የሚሻሻሉ አዋጆች ነበሩ። አሰራራቸው ለማስተካከል የሚሻሻሉ አዋጆች አሉ። አዳዲስ አዋጆች ደግሞ ለምክር ቤቱ ቀርቦ እንዲጸድቁ ተደርጓል። ይሄ ሲደረግ በምክር ቤቱ ራሱ የአሰራር ስርዓት አለው ማለት ነው። በምክር ቤቱ የአባላት ስነ ምግባር ደንብ 6/2008 መሰረት የሚመጡ አዋጆች ረቂቅ አዋጆች መጀመሪያ በምክር ቤቱ የአማካሪ ኮሚቴ ይታያሉ ማለት ነው። ነኚ ረቂቅ አዋጆች በአማካሪ ኮሚቴው ከታዩ በኋላ ለምክር ቤቱ እንዲቀርቡ ይደረጋል። ምክር ቤቱ ደግሞ ውይይት እንደገና ያካሂዳል። በነዛ ረቂቅ አዋጆች ላይ ለሚመለከታቸው ቋሚ ኮሚቴዎች ይመራሉ ማለት ነው። ረቂቅ አዋጆቹ በዛ ልክ ለሚመለከታቸው ቋሚ ኮሚቴው ከተመሩ በኋላ ቋሚ ኮሚቴዎቹ በስነ ስርዓት ደንባችን መሰረት የተለያዩ መድረኮችን በመፍጠር የህዝብ አሳታፊነትን በማማከለ መልኩ ውይይቶች እንዲደረጉ ያካሂዳል ማለት ነው። ስለዚህ አሰራሩ በጣም ግልጽ አሰራር ነው ያለን። ያሰራር ደግሞ ዲሞክራሲያዊ ስርዓትን የተከተለ ግልጸኝነትን የተከተለ አሰራር ተከትሎ ነው የሚሄደው እና ከዚህ አኳያ ስንመለከት 2015 ላይ ካካሄድናቸው መደበኛ ጉባኤዎችም እና ምክር ቤቱ በቋሚ ኮሚቴዎቹ በኩል ካደረጋቸው በርካታ ስራዎች በተለይ ደግሞ የክትትልና ቁጥጥር ስራዎች የሚካሄዱ በምክር ቤቱ በቋሚ ኮሚቴዎች በኩል ነው። የቋሚ ኮሚቴዎቹ በአመቱ በያዟቸው እቅዶች መሰረት የክትትልና ቁጥጥር ስራዎችን የሚመለከታቸው መስሪያ ቤቶችም በመቅረብ ስራዎችን የሚልከታ ስራዎችን በርካታ ስራዎችን ሰርተዋል። ነኚህ ስራዎች የሚሰሩት
በመስራ ቤቶቻቸውም በመገኘትም ብቻ ሳይሆን በአገራችን ባሉ ክልሎችም በመሄድ ያሉት የፕሮጀክት አፈጻጸሞች በተለይ ደግሞ በፌደራል የተያዙ ቅሎች ፕሮጀክቶች ጉምጅት በማድረግ ምልከታ በማድረግ ከዛም ተመልሶ ደግሞ የሚመለከታቸው አካላት ግብረ መልስ በመስጠት እና በዛ ልክ ደግሞ አፈጻጸማቸው ለህዝባችን ተጠቃሚ መሆኑን ለማረጋገጥ ሰፊ ስራዎችን ሰርተዋል ማለት ነውና በምክር ቤታችን በ2015 ከባለፈው 2014 ዓመተ ምህረት ሁላችንም እንደምናውቀው ሀገራችን በጣም አስጨናቂ ሁኔታ ውስጥ ነበር። ይሄ ምክር ቤት ራሱ የተመሰረተው በጣም ሀገራችን በፈተና ውስጥ በነበረበት ጊዜ ነው የነበረው። በዛ ውስጥ የተለያዩ አዋጆችን በማውጣት ህዝብ ተጠቃሚነትን ያረጋገጠ የመጣ ምክር ቤት ነው ያለን ማለት ነው። ትልቁ ነገር በተለይ ህስቶከሽ ምክር ቤት ትልቁም ሰራው አዋጆችን የማውጣት ህጎችን የማውጣትም ስለሆነ በተለይ አዋጆች ደግሞ ብዙ አሁን ለምሳሌ አስፈጻሚ አካል ስራዎችን ለማከናወን የችግር የሚሆኑበት የተለያዩ አዋጆች የህግ ማሻሻል ጉዳዮች ብዙ ጊዜ እናሳሉና በዚህ አመት የወጡ አዋጆች ምን ያክል የህብረተሰቡን ችግር የሚፈቱ እንደዚሁም ደግሞ አሰራሮችንም ቀላል ለማድረግ ምን አይነት አጋዥ ሆኖ ናቸው? በተለይ መሰረታዊ የሆኑ አዋጆች የወጡትም ካሉ ብናያቸው ጥሩ ነው። ኦኬ እንግዲህ የፌዴራል ህዝብ ተወካዮች ምክር ቤት ያሰራርና ያባላ ስነ ምግባር ደንብ አለው። ይህ ደንብ ቁጥር 6/2008 ላይ በሚገባ እንደተደነገገው እንደምናቀው አንደኛ አንቀጽ 50 ላይ ህግ ሲባል ህግ ነባራዊ ህግ ይሻሻላል አንድ ጊዜ ህግ መውጣት ጋር በተያያዘ ያሉት ነገሮችን ያስቀምጣልና ህግ የሚሻሻል ህግ አለ፣ የሚሻር ህግ አለ፣ አዲስ ህግ ይወጣል ብሎ ነው የሚያስቀምጠው። እና ህግ መውጣት ስንል እነዚህን ያካትታል። አንቀጽ 51 ላይ ደግሞ ምን ይደነግጋል? ህግን ማመንጨት ማን ነው የሚችለው? ህብረተሰቡ ተጠቃሚነት ስላልከኝ ላገናኝልህ ነው፣ በኋላ አገናኝልሃለሁ። ህግ ማመንጨት መጀመሪያ ህጉ ከማመንጨቱ በፊት ከመውጣቱ በፊት ከመጽደቁ በፊት ከየት ነው የሚመነጨው? ከየት ነው የሚነሳው? መነሻው ማን ነው የሚለውም ማየት አስፈላጊ ይሆናል። መጀመሪያ ህግ አንድ ህግ ህግ ሆኖ ከመጽደቁና ከመውጣቱ በፊት በርካታ ሂደቶች አሉት እናያለን በኋላ። ህግ ሆኖ ከመዝደቁ በፊት መጀመሪያ ህጉን የሚያመነጨው አካላት እንደማን ናቸው? አንደኛ በዋናነት ደንቡ የሚያስቀምጠው አንደኛ መንግስት ነው ህግ የሚያመነጨው። ሁለተኛ የምክር ቤት አባላትን ያስቀምጣል፣ ኮሚቴዎችን ያስቀምጣል፣ የፓርላማ ቡድኖችን ያስቀምጣል፣ ሌሎች በህግ ስልጣን የሰጣቸው ሌሎች አካላትም ብሎ ያስቀምጣል። እንግዲህ አንደኛ በተለይ ፋይናንስ ነክ ነገሮችን ለመንግስት ብቻ ነው ብሎ የሚያስቀምጠው ደንቡ። ፋይናንስ ጋር ከገንዘብ ጋር የተያዙ ፋይናንስ ጋር የተያዙ እሹዎችን መንግስት ነው ህጉ የሚያመነጨው። ሌሎች ግን ማንኛውም እሹ ላይ ለምሳሌ ምክር ቤት አባላት ከህዝባቸው ጋር ከመረጣቸው ህዝብ ጋር ከተመረጡበት አካባቢ ያለ ችግር መፍታት ያለበት ካለ በአሰራር በማነቆ ካለም ዋቴቨር አምጥቶ በደብዳቤ ጽፎ ፈርሞ ለአፈ ጉባኤ ማቅረብ ይችላሉ። ሌላ ቋሚ ኮሚቴዎች በሚሰሩበት ጊዜ በስራዎቻቸው ያዩትን ክፍተት ከአስፈጻሚ መስሪያ ቤት ጋር በጣም ስለሚገናኙ ከማህበረሰቡ ጋር ዋቴቨር ጽፈው በኃላፊው ፊርማ ተፈርሞ ለአፈ ጉባኤ ቀርቦ አጀንዳ ሲይዞ ያ ህግ ማመንጨት ይመጣል ማለት ነው። እና ህዝብ በጥቆማም በሌሎች ዘዴዎችም በተለያዩ ዘዴዎች ለምክር ቤቱ አሳውቆ ህግ ማመንጨት ይቻላል። ያ የመነጨው ህግ እንግዲህ ምክር ቤቱ ከመጣ በኋላ ምክር ቤቱ ላይ በርካታ ፕሮሰሶች ይሄዳል ማለት ነው። አንደኛ የህጉ አስፈላጊነት መታየት አለበት። ቋሚ ኮሚቴው አንደኛ የሚፈትሸው ይህንን ነው። ህጉ የመጣው ህግ ከህብረተሰቡም ቢሆን ከሚኒስትሮች ምክር ቤትም ሊመጣ ይችላል፣ ከአስፈጻሚ መስሪያ ቤቶችም ሊመጣ ይችላል። ምን ቅድም እንደጠቀስከው በአሰራር ጊዜ ማነቆ የሆኑ አስቸጋሪ የሆኑ ያረጁ በአሁኑ በአንደኛ ክፍለ ዘመን ጋር ሊሄዱ የማይችሉ አሰራሮች ያንን እንግዲህ ግዴታ አዋጁ መሻሻል በሚኖርበት ጊዜ ሚኒስቴር መስሪያ ቤቱ ነው ከህዝብ ጋር የሚገናኘው፣ ከህዝብ ጋር አገልግሎት የሚሰጠው። አጠቃላይ አስፈጻሚ አካላት ስራቸውን ለህዝብ አገልግሎት ሲሰጡ የሚታያቸውን ክፍተት የሚታያቸውን ችግር እነሱ ናቸው ባለቤቱ በደንብ የሚያውቁት። ይህ ማለት ደግሞ እነሱ ብቻ ናቸው ህግ የሚያመነጩት ማለት አይደለም። ህዝብም ይጠቁማል። ያ ለቋሚ ኮሚቴም ሊመጣ ይችላል፣ ለምክር ቤት አባልም ሊጠቀም ይችላል። ምክር ቤቱ ጋር ቀጥታ በጽሁፍም ማስገባት ይችላል። ህብረተሰቡ ክፍት መንገድ አለ፣ የተለያዩ ዘዴዎች አሉ በዝርዝር የተቀመጡ ደንቡ ላይ። ያ የመነጨው ህግ ግን ያ ህግ አንድ ሰው ህግ ሆኖ እንዲወጣልኝ ሲል የረቂቁ ህግ አስፈላጊነትን በሚገባ ማስቀመጥ መቻል አለበት። ከእንደገና የረቂቅ ህጉ አላማው ምንድን ነው? የረቂቅ ህጉ የፖሊሲ መነሻው ምንድን ነው? ከእንደገና ይዘቱን በሚገባ ማብራራት መቻል አለበት።
برقي كجو إذا قلت تريد إمي ملكتها شو قالت تسعة فونا أتق على أستهات مكاتها اللبت النزين هلا ليش أقبل أنت لا شو مرة جو شو السباس فونو لما كربيتو قامي كوميتو مياك أربو مجمع مرة ميت رغو من دنو مجمع مرة نباب مين بالا له كهوك ولا تاني نباب سوسي تاني نباب درسن مهدي بات كذي على لنا مجمع مرة نباب لاي مكربيتها بات أستهات عندي سات وبات بزا إيشو لاي درجنا قامي كوميتو سكرب مالتنا أو ركي كو غنا سكرب مالتنا عند أواج بوس تسرتو ما توبي كم كربيتها عند كذي على لنا ميت أركو أكيدو من دنو أفقو بيو يا كربوال የተራጨውን እየተጠየቀው ማለት ነው ከቀረበ በኋላ አባላት አስተያየት ሰጡበትና እነዚህ እነዚህ ጉዳዮች ቢታዩሉና አባላት በነጻነት ሰፊ ጊዜ ተወስዶ ሐሳብ ይሰጡበታል ያንን ቋሚ ኮሚቴ ይዞ ይሄድና ያንን በደንብ ይወያይበትና በርካታ ሂደቶች አሉ የውይይት መድረኮች አሉ እነሱን የተወሰኑትን አነሳለሁ አሁን ፈጠን ብዬ ከጊዜ አንጻር ለምሳሌ የህዝብ አስተያየት መስጫ መድረኮች ይዘጋጃሉ ይላል ደንቡ ላይ በሰፊው የሚመለከታቸው ያ አዋጅ ከመስደቁ በፊት የሚመለከታቸው የባለድርሻ አካላት በርካታ ባለድርሻ አካላት መጥተው መስተታተፍ አለባቸው ይሄ የምክር ቤቱ አሰራር ላይ ተቀመጠ ግልጽነት እና ተጠያቂነትን ከማስፈንጻር አዋጁንም ደግሞ ከማሻሻልና ዘለቄታ ያለውና አንድ አዋጅ ሲወጣ እንግዲህ በየጊዜው መንቀያየረው ነገር አይደለም ለረጅም ጊዜ ማገልገል አለበት በሚል ታሳቢ በርካታ የህብረተሰብ ክፍሎችን የሀገሪቱን ጥቅም የዜጎችን ጥቅም አሰራርን ከማዘመን አንጻር ከሌሎች ዓለም ጋር ተወዳዳሪ ከመሆን አንጻር በርካታ ነገሮች ስለሚታዩ የነዚህ ባለድርሻ አካላት ተሳትፎ በጣም ወሳኝ እንደሆነ ያስቀምጣል። በጽሁፍ አስተያየቶችን ጥያቄዎችን ተቆሞችን መቀበል ይላል። በነጻ ስልክ ጥሪ ያለው ምክር ቤት ተዘጋጀው ህብረተሰቡ ተሳትፎ የሚያደርግበት አሁን ቀደም ያልከኝን እየመጣውለ ነው። ምን ያህል ህብረተሰቡ ችግር ይፈታሉ የሚለውን እናያዋለን ከዚህ ጋር። የኢንፎርሜሽን ኮሙኒኬሽን ቴክኖሎጂ መጠቀም በፋክስና በፖስታ እነዚህን ሁሉ አርጎ ነው የሚሄደው ማለት ነው። በርካታ ስቴፖችን ሄዳ ለምሳሌ አሁን በቅርቡ ያጸደቅነው አዋጅ አለ አሁን እንደ ምሳሌ ላንሳለ የፌሪ የመከላከያ አዋጅ የመከላከያ ሚኒስቴር አዋጅ ጸድቋል ያ አዋጅ አዲስ አዋጅ አይደለም የነበረ ነው ግን ተሻሽሏል ግን ይሄ ማሻሻያ ሲደረግበት ቀላል አልነበረም የተከሄደው ርቀት በርካታ ውይይቶች ነበሩ መጀመሪያ ንባብ ላይ አዋጁ በዘዝር በማየት ምክር ቤቱ መጀመሪያ ንባብ ወቅት ለቋሚ ኮሚቴ መራው ቋሚ ኮሚቴ እነዚህን አድራይቶ ጥያቄዎችን አንድ አንድ ጥቦች በማሳት የመጀመሪያ ውይይት አካሂዷል ቋሚ ኮሚቴው በራሱ ከዛ በኋላ ምንድነው ያደረገው ህዳር 24 ላይ 2015 በምክር ቤቱ ጽፈት ቤት የህግ ባለሙያዎች ጋር በመወያየትና ረቂቅ አዋጁን በጥልቀት በመመርመር አስተያየትና ጥያቄዎችን አደራጅቷል ራሱን የቻለ ሰፊ ስራ ሂደት አለው ቃለ ጉባኤ ያለው ዶክመንቴሽን አለው ይቀዳል ይቀርጻል ታህሳስ 7 2015 የውጭ ግንኙነት ሰላም ጉዳዮች ቋሚ ኮሚቴ ከፍትህ ሚኒስቴር የህግ ማርቀቅ ዳይሬክቶሬትና ከአስረጂዎች ጋር መድረክ አዘጋጅቷል ረቂቅ አዋጁን ላዘጋጁት አካል ረቂቅ አዋጁን እንግዲህ አስፈጻሚ ሚኒስትር መስሪያ ቤት ይሄን ረቂቅ አዋጅ እንዲሻሻልልኝ ይሄ ማነቆ ነውብኛል ይሄ መከላከያ ሚኒስቴርን ዘመናዊ ያረገም አሻሽልም ብሎ ያመነበትን አሻሽሉ ያመጣውን ነገር እነሱ ቀርቦ እያንዳንዱ ነጥብ ላይ እንዲያስረዱ ተደርጓል ከእንደገና የባለድርሻ አካላት ውይይት ተብሎ ሌላ አዲስ አናዘር መድረክ ተዘጋጅቷል በዛው አዋጅ ማሻሻያ ላይ ነው ለምሳሌ ከኢንፎርሜሽን መረብ ደህንነት ከሴቶችና ማህበራዊ ጉዳይ ሚኒስቴር ከሲቪል ሰርቪስ ኮሚሽን ከቀድሞ ኢትዮጵያ ሰራዊት ማህበር እነሱንም የሚመለከት አጀንዳ ይኖራል አዋጁ ላይ የቀድሞ ኢትዮጵያ ሰራዊት ማህበር ከብሔራዊ መረጃ ደህንነት ከፌደራል ፖሊስ ከጠቅላይ ሚኒስትር ጽፈት ቤት በርካታ እዚህ ሜንሽን አድርገ የማጨረሳቸው አካላት ይጠራሉ የአዋጅ ከመስደቁ በፊት ማለት ነው እንግዲህ ይሄ ፕሮሰስ ነው የሄደበት ቋሚ ኮሚቴ ቁጭ ብሎ እያንዳንዱ ነጥብ ላይ ይወያያል እያንዳንዱ ሰው ያለውን ሐሳብ ይሰጣል ማለት ነው ከእንደገና ታህሳስ 14 ቀን አዋጁን በሚመለከት በተካሄደው የህዝብ ይፋዊ ውይይት ህዝብ ይፋዊ ውይይት ላይ በስልክና በኢሜል ሌሎች ተሳታፊዎችንም ያካተተ በርካታ መድረኮች ይዘጋጁና በዚህ ሂደት ውስጥ ነው አንድ አዋጅ እንግዲህ አዲስ አዋጅ አይደለም አዋጅን ለማሻሻል ነው እንግዲህ ሲሻሻል ደግሞ የተወሰኑ አንቀጾችና ንዑስ አንቀጾችና የተወሰኑ በብዛት የሚስተካከሉ ነገሮች እነዛ ነገሮችም ዝም ብሎ ማስተካከል አይቻልም በቋሚ ኮሚቴ ደረጃ ምክር ቤቱ ዝም ብሎ ነካክቶ የሚያሳልፈው ነገር የለም እያንዳንዱ ስቴፕ ላይ የሚመለከታቸው ባለድርሻ አካላት የህዝብ ተሳትፎ በሚገባ ከተደረገበት ያው እንዳሰራርም እንደሌላ ሀገር ማሰራርም እንደነው የህዝብ ተሳትፎ በርካታ ህብረተሰብ ክፍል ተሳትፎ ካረገበት የህብረተሰብን ጥቅም ያስጠብቃል ብለን ነው የምናምነው እንግዲህ ለጠየቀኝ ጥያቄ ይሄ ነው እንግዲህ ያንን አዋጅ ከዘደቀ በኋላ አሁንም ከእንደገና ማንኛውም አዋጅ እንግዲህ በዚህ ስቴፕ ነው የሚሄደው አሁን ይሄ መከላከያ አዋጅ እንደ ኤግዛምፕል ያነሳውል ቀደም የተከበረው አቶ አሽኔ ወደ 25 አዋጆች በዚህ አመት ብቻ የጸደቁ አሉ ይጠቅሳቸዋል በኋላ የተወሰኑትን እነዚህ ሁሉ አዋጆች በየቋሚ ኮሚቴው በዝርዝር ውይይትና በጥልቀት ውይይት ተደርጎባቸው አሁን በጠቀስኳቸው ስቴፕ ነው የሚሄዱት የባለድርሻ አካላት ተጠርተው ለህዝብ ይፋ በሆነ መንገድ በኢሜይል በኢንተርኔት ሌላው ደግሞ ላይቭ መተላለፍም ጀምሯል
በምክር ቤቱ ፌስቡክ ገጽ ላይቭ ተላልፋል ህዝቡ በማህበራዊ ሚዲያ ይያየ ያን ሁሉ ማክሲመም ኬርና ማክሲመም የህብረተሰብ ተሳትፎ ጥረት ምክር ቤቱ ስለሚያረግ አሰራሩም ያንን ስለሚያበረታታ የህብረተሰብ ችግር ይፈታሉ ብለን ነው እናስበው ምናምን ታሳቢ ቢደረገው ከዛ በኋላ ያ አዋጅ ተግባራዊ ሲሆን ክትትል ይፈልጋል ለተግባራዊነቱ ደንቦች ይወጣሉ መመሪያዎች ይወጣሉ አፈጻጸሙ ይታይና አሁንም ያው 100% ፐርፌክት ነገር የለም ምናልባት ያልታየና ክፍተት ያለበት ነገር ካለ የህብረተሰቡን ፍላጎት የህብረተሰቡን ችግር ማይፈታ ሆኖ ከተገኘ ታይቶ ከእንደገና አሁን ማሻሻያ ይደረግበታል ማለት ነውኛ ምድረ ተሳቢ የሚደረገው እንደዚህ ዲቴል የተከደበት ዲቴል ውይይት የተከደበት አዋጅ የህብረተሰቡ ችግር ይፈታል ብለን ነው አስዩ ማለት ዶክተር መለሳለሁ ስልክ ስላልለን ነው እሺ አሎ ጤና ይስጥልን አብረሽ ጥልን ተመስገን እንዴት አላችሁ ሰላም ነን እንተዋወቅ ታረቀኝ ነኝ ከአዲስ አበባ እሺ አብ ታረቀኝ ያው ስለ ህዝብ ተወካዮች ምክር ቤት 2015 ስራ እንቅስቃሴ ነው እያወራን ያለ ነው ስለ ሀሳብ አስተያየት ጥያቄ ካለዎት በጣም አመሰግናለሁ እየተከታተልኩ ነው ያለሁት በቅድሚያ ሁለቱንም የተከበሩ የምክር ቤት አባላት አመሰግናለሁ ለምክር ቤቱም ትልቅ አክብሮት አለኝ የህዝቡ ክልና ያዘ የሀገሪቷ ትልቁ የሚባለው የህዝብ ተወካዮች ምክር ቤት ነውና እያንዳንዱ እየተሰራ ላለው ስራዎች ላይ አጠቃላይ ላለው የምክር ቤቱን እንቅስቃሴ በቅድሚያ ያለኝን አክብሮት መግለጽ ፈልጋለሁ የተወሰኑ ጥያቄዎች ለማንሳት ነው ተመስገን ጥሩ በተለይ የዚህ ምክር ቤቱ እንደሚታወቀው የቋሚ ኮሚቴዎች አሉ በየዘርፉ ቅድም እንግዳ እንዳሉት ተቋማትን እየሄዱ የሚፈትሹ አፈጻጸማቸውን የሚያዩና ተቋማት ደግሞ የአንድ ሀገር መሰረት ናቸው ተቋማት የተሻለ ቁመና ላይ ሲሆኑ ነው ሀገር የሚያድገውና እዚህ የተቋማት ፍተሻቸው ላይ አሁንም አጠናክረው መስራት አለባቸው ብዬ አስባለሁ በተለይ ባለፈውም በምክር ቤቱ ከዚህ ከኦዲት ግኝት ጋር ተያይዞ ተቋማት ላይ የህዝብ ገንዘብ የባከነባቸው ሁኔታዎች በግልጽ ምክር ቤቱ በተለይ በኦዲት ግኝቱ ላይ ያቀረባቸው ነገሮች አሉና ተቋማት ገንዘብ ጉድለትም ሆነ የተለያየ ዝርፍ የተከናወነባቸው የህዝብ ገንዘብ የባከነባቸው ተቋማት ላይ ምክር ቤቱ ላይ ፓርላማው ላይ ብቻ ማንሳት ነው ወይስ የተቋማቱ ይሄንን ጉድለት የፈጸሙ አካላት ተጠያቂ ይሆኑ ይሄዳሉ ሚል እዛ ላይ ጠንካራ ስራ እየተሰራ ስለሆነ ከጉድለቱ በስተጀርባ ያለውን ነገር ቢገልጹልኝ አሁን በቅርብ ራሱ ስከታተል ያየሁት ነገር አለ የዚህ ጤና መድን እንደምታውቀው ጤና መድን አገልግሎት የሚያገኙ ዜጎች በጤና መድን በኩል የሚከፍሉት ክፍያ ወደ ባንክ ተሰብስቦ አለ መግባቱን በምክር ቤቱ በቅርብ ጊዜ ሲሰማ ነበር ሲገለጽና ይሄ አንዱ ምክር ቤቱ ክትትል ያደረገ መሆኑን ማሳያ ነው በጥሩ ጎን አይቻለሁ ነገር ግን እነዚህ ለመንግስት ገንዘቡን በባንክ በኩል ገቢ ያላደረጉ አካላትን ምክር ቤቱ ላይ ከመንሳት ባሻገር በደንብ ተጠያቂ እንዲሆኑ እየተሰራ ነው ወይ እዛ አካባቢ ምንድነው የታሰበው ሐሳቡን ለዜጎች ከመግለጽ ባሻገር በተግባር ምን እየተከወነ ነው ሚለውን ማወቅ ፈልጋለሁ ያው እንደምታውቀው ምክር ቤቱ የሚወጡ ህጎች አዋጆች አላሰራ ያሉ ወደፊት ደግሞ ሀገር ላይ ያሳድጉም ይችላሉ በርካታ አዋጆች የሚወጡበት ነውና እየታዩ እየተሻሻሉ ያሉ ነገሮች እንዳሉ እኔም ታሳቢ አደርጋለሁ ነገር ግን አንዳንድ የምክር ቤት አባላት አሁን ጠንከር አድርገው የሚያነሱ አሉ እነት ለመናገር በደንብ በስምም እናቃቸው መንግስት ያላፊነቱን ሳይወጣ ሲቀር በዚህ ነገር ክፍተት አለበት ብለው ጠንከር ያለ ጥያቄ እንጠይቃሉ እሱ በጣም ይበረታታ ነው ምክር ቤቱም እንዲሆን ምን ፈልገው እንደዚህ ነው እኔ እንደዚህ ጋር አንዳንድ ጊዜ እኮ እንደዚህ ጋር ብዙ ነገር መለከትና ሲደርስ ሀገሪቷ ላይ ግን የምክር ቤት አባላት ይሄን ቢያነሱት ብዬ ማስባቸው ነገሮች አሉ ለምሳሌ ከሰባይ መብት ጥሰት አቋያ እንደምታውቀው የሰባይ መብት ኮሚሽን በተደጋጋሚ መግለጫ ያወጣል አይደለ ይሄ በሚዲያ ይፋ የሆነ ነው ይሰማል አይደል አዎ ይሰማል የሰባይ መብት ጥሰት በብዛት ሲፈጸምና በርካታ ግፍና በደሎች ሲከወኑ ይሄንን በደንብ በድፍረት በግልጽ በማስረጃና መረጃ አስደግፎ አሁን የሰባይ መብት ተቋም የሰባይ መብት ጉባኤ የሚባለው ሁለቱም በስፋት ነው ማስረጃቸውን አስደግፈው ለመንግስት በዚህ ጉዳይ ላይ ኃላፊነቱን ሊወጣ ይገባል ይላሉ ተደጋጋሚ መግለጫ የሚያወጡትና የምክር ቤት አባላት ይሄ ጉዳይ የሚመለከታቸው ስለምንድነው በዚህ ደረጃ ተቋሙ ይሄን ያለ ርቀት ከሄደ የህዝቡ ክልና ነው እናያዙት ጠንከር አድርገው ለምንድነው አቅርበው በሰባይ መብት ጉዳይ ላይ ኢትዮጵያ ውስጥ ያለው ነገር እንዲስተካከል ጥረት ማያደርጉት የሚል ሐሳብ ነው ያለኝ በተረፈ ግን እንዳጠቃላይ አሁን በምክር ቤቱ መናያቸው ተሳትፎች አጠቃላይ የህዝብ ጥያቄን ወደ መድረክ በማምጣት አስፈጻሚ አካላት ስራቸውን በአግባቡ እንዲወጡ ለማድረግ የሚሰጡ ኮሜንቶች የሚነሱ ሐሳቦች ላይ በሙሉ ትልቅ አክብሮት አለኝና እኔ ብዙ የተሻለ ነገርም ከምክር ቤቱ ከመጠበቅ ነው ይሄንን ማነሳው ከቅንነት ነውና እንደዚህ ጠንከር ያሉ ነገሮች መነሳት መቻል አለባቸው በተለይ ተቋማት በርካታ የሆኑ ተቋማት ለሀገር መስራት ሲገባቸው የግለሰቦች ኪስ ማደለብ የሆኑትን በደንብ እየተከታተሉ ለህግ ተጠያቂ ማድረግ ያስፈልጋል። የፓርላማ አባላት በጣም ጥቂቶች ጠንካራ ሐሳብ የሚያነሱ አሉ፣ ብዙዎች ደግሞ በዝምታ የሚያልፉ አሉና የተሰጣቸውን ኃላፊነት የሚወጡት እንዳሉ ሁሉ ይሄንንም በዚህ ረገድ የተሻለ ብትሰሩ ለማለት ነው። እስካሁን ለተሰራው ስራ ግን ትልቅ አክብሮት አለኝ። በጣም አመሰግናለሁ።
ጥሩ ሐሳብ ነው የሰጡን አቶ ታረቀኝ በጣም እናመሰግናለን። እድሜ ወደ አሳሽን እንጠና እነዚህን ጥያቄዎች እናያቸዋለን። ጥሩ ሐሳቦችና ጥያቄዎች ነው የተነሱት። ግን የተወሰነ አዋጆች ደስክን መልከስ አዋጆች እንግዲህ ያው መሰረታዊ ነገር ስለሆነ ማለት ነው ሁልጊዜም ያው ላሳር ምቹ የሚሆነው መሰረታዊ ነገር ህግ ስለሆነ ማለት ነው በህግ ስለምን እንደ የወጡ ህጎች ምን ይመስላሉ 2025 ማን 2015 የሚለውን የተወሰነ እንይና በተለይ ደግሞ ህጎች ሲወጡ አሁን ቀደም እንደተባለው አሰራሩ አለ ባልተሻካላት ይዋዩበታል ያው አሰራሩ ስለተቀመጠ ማለት ነው ግን በርግጥስ በትክክል የሚመለከታቸው አካላት ተገኝተው ውይይቱ ላይ ይሳተፋሉ ልምዱ ራሱ ማለት ነው ያሁን ባልተሻካላት ብዙ ጊዜ ችግሮችን ያነሳሉ ግን በተፈጠረው ምቹ ሁኔታ የመሳተፍ ሁኔታው ምን ይመስላል ከወጣ በኋላ ብዙ ቅሬታዎች አንዳንድ ሲሰሙም ስለምንሰማ ማለት ነው ነባራዊ ሁኔታው ምን ይመስላል የሚለው ብናየው ጥሩ ነው። ቀደም ብሎ ዶክተር ፈቲ በጣም ሂደቱን በደንብ አርጎ ገልጿል። በዚህ ሂደት ውስጥ የህግ አውጣት ላይ ያለው አሰራር በዋናነት በሚክር ቤቱ አሳታፊ እንዲሆን ነው የሚፈለገው። አሳታፊ እንዲሆን የሚፈለገው የሁሉም ሐሳብ የባለድርሻ አካላት ያላቸውን ሐሳብ ዛው ላይ እንዲጨምሩ ነው። ከዚህ ጋር በተያያዘ ምክር ቤቱ ማድረግ የሚገባውን እና ለዚህ ምቹ ሁኔታ ከመፍጠር አኳያ ማድረግ የሚገባው ነገር አድርጓል ብዬ ነው የምወስደው። አንዱ ቀድም ሲነሳ የነበረው እኔም አንድ በዚህ አመት የወጣ አዋጅ እንደምሳሌ አድርገ ላንሳ እችላለሁ። የዘርና የአምራችና ያስመራች ረቂቅ አዋጅ በግብርና ቋሚ ኮሚቴ በኩል የተደረገ አዋጅ አለ። በዚህ አዋጅ ላይ ከሌላው ጊዜ በተለየ መንገድ እስከ ህዝብ ድረስ በመውረድ እኛም የምክር ቤት አባላት ሁሉም ከተመረጥንበት አካባቢዎች ሄደን ህዝብ አወያይተን አዋጁ ረቂቅ አዋጁ ለህዝብ ቀርቦ ቀጥታ አርሶ አደሩ ራሱ ባለድርሻ አካል ነው ብለን የምንጠራው እዛ ታች ላይ ያለው ማህበረሰብ የራሱን ግባት እንዲሰጥ የተደረገበት ሁኔታ አለ። ይሄ በጣም ትልቅ ነገር ነው። ህዝቡ ቀጥታ እዛው ታች ድረስ ምክንያቱም አብዛኞቹ አዋጆች ምናልባት የሚሻሻሉ ወይ ደግሞ አዲስ የሚመጡ አዋጆች አብዛኞቹ በምክር ቤቱ ውስጥ በፈጠርናቸው ፕላትፎርሞች ባለድርሻ አካላት እዛው ይመጡና ውይይት ያካሂዳሉ ወይ ደግሞ በተወሰኑ ቦታዎች ላይ በዛ ልክ አስተያየት እንዲሰጡ ይደረግ ነበር። በዚህ ላይ ግን ሁሉንም አካል የሚመለከተው አካል ወደዚህ ከመምጣት ወይ ደግሞ በስልክ ብቻ ከመሳተፍ አዋጁ ኢታች ወርዶ ራሱ በቀጥታ የሚሳተፉበት መድረክ ተካሂዷል። ይሄ በዋናነት የሚያመጣው ምንድን ነው? አንደኛ የቢዛን ሐሳብ ተሳታፊነት ሁሉም ባለሻ አካላት እንዲሳተፉ ማድረግ እንደገና ደግሞ ተጠቃሚነታቸው በዛው ልክ ራሳቸው ይሄ ነገር ይጠቅመኛል አዋጁ ይጠቅመኛል ብሎ ራሱ በቀጥታ እንዲሳተፍ የተደረገበት ሁኔታ አለ። ይሄ ምክር ቤቱ በቀጣይም የሚያካሂደው ነው የሚሆነው በዚህ ልክ ነው የሚካሄዱት ማለት ነው። ረቂቅ አዋጆቹ የሚቀርቡት እና ለህዝብ አስተያየት እንዲሰጥባቸው የሚደረግበት ምክንያት አሁን ቅድም ሲነሳ የነበረው በተለያየ መልኩ አዋጆች ሲወጡ ቅሬታዎች ይነሳሉ። እኛ አልተሳተፍንም ውይይቱ ላይ አልተገኘንም የሚሉ አካላት ይኖራሉ። ምናልባት አንዱ ጉዳይ ሊሆን የሚችለው በአንድ ጉዳይ ላይ ተሳትፎ ሲኖር እንግዲህ ሁሉም ሰው አይሳተፍም የተወሰኑ ሰዎች ብቻ ይሳተፋሉ። ባለድርሻ አካላት የሚመለከታቸው አካላት መጥቶ ይሳተፋሉ። ከዛ አልፎ ደግሞ አንዱ በጣም መለመድ ያለበት ምንድነው የሶሻል ሚዲያ አለ የስልክ አለ በእነኚህ ህዝቡ እንዲሳተፍ ማድረግ ነው። በተለይ የሚወጡ አዋጆች ህዝቡ እንዲሳተፍ ከየትኛውም የሀገራችን ክፍል በስልክ በመደወል
የሚመለከተውን ቋሚ ኮሚቴ የሚያዘጋጃቸውና ሐሳብ የሚቀበሉ ሰዎችን አዘጋጅቷል እዛ። ስለዚህ በመደወል ቀጥታ እንዲሳተፉ ማድረግ ይቻላል። ሁለተኛ ቅሬታ ራሱ ማቅረብ ይቻላል። በእንደዚህ በዚህ በዚህ ጉዳይ እኔ ሐሳቤ አልተደመጠልኝም ወይ ደሞ ቅሬታ አለኝ የሚል ሰው ወደ ምክር ቤቱ በመቅረብ በጽሑፍም ይሁን በአካልም ይሁን ወይ ደሞ በስልክ በመደወል የሚመለከተው ቋሚ ኮሚቴ ያንን አዋጅ የሚመለከተው ቋሚ ኮሚቴ ጋር በመደወል ሐሳብ መግለጽ የሚቻልበት ሁኔታ አለና ይሄንን እንደዚህ አይነት የተሳትፎ መድረኮችን ምክር ቤቱ ስላዘጋጀ ወደፊት ህዝቡን በዚልክ ተሳትፎ መጨመር አለበት ብዬ ነው የምወስደው። በተለይ እንግዲህ የፌዴሪ ህዝብ ተወካዮች ምክር ቤት ሲነሳ እንግዲህ ብዙ ተግባራቶችን ያከናውናል። በርግጥ በሌላ በኩል ደግሞ የሚነሱ ትችቶችም አሉ። በተለይ ምን ያክል የሐሳብ ብዝሃነትን ያስተናግዳል እንግዲህ ብዙ የፓርላማን የሚከተሉ ሀገራትን ስንመለከተው ብዙ ክርክሮች ሲደረጉ እናያለን። በቀጥታ ስርጭት ውይይቶቻቸው ጊዜም የተለያዩ የሐሳብ ብዝሃነትን ሲያስተናግዱ ይታያል። ነገር ግን በዚህ ረገድ ሲታይ ብዙ ጊዜ ተመሳሳይ ሐሳቦች የሚነሱ በትና በተለይ ደግሞ የህዝቦችን በተለይ ኢትዮጵያ ካለችበት አሁን ነባራዊ ሁኔታ አንጻር ስናየው በእኔ መልከታ ጭምር ማለት ነው ምን ያክል የህዝቡን ጥያቄዎች እየተነሱ ነው ብለን ስናስብ የራሱ ጥያቄ የሚነሳበት ነው በያስባለውና ምን ያክል የሐሳብ ብዝሃነት የሚስተናገድበት ነው ማለት እንችላለን። ነባራውን የተወለ ዶክተር እንግዲህ ፌዴሪ ህዝብ ተወካዮች ምክር ቤት በህገ መንግስቱ የተሰጠውን ስልጣንና ተግባር እንዲሁም የተጠለብትን ኃላፊነት ለመወጣት እንዲያስችለው አሰራር ዘርግቷል። አሰራር ብቻ ሳይሆን አሰራርና አደረጃጀት እንበለው ያ አሰራርና አደረጃጀት በደንብ ተቀምጧል። ደንብ ቁጥር 6/2008 እንለዋለን። በዝርዝር በደንብ ተቀምጧል እዛ ላይ። እዛ ላይ ምንድነው አንደኛ ያ አሰራር ሲዘረጋ እና አደረጃጀቶቹ እንትን ሲሉ ታሳቢ የተደረጉ ነገሮች አሉ። አንደኛ ይሄ አሰራርና አደረጃጀት ግልጸኝነትን ይፈጥራል፣ ተጠያቂነትን ይፈጥራል፣ ከእንደገና ደግሞ ፓርቲሲፓተሪ እና ኢንክሉሲቭ ያረጋል ተብሎ ነው የሚታሰበው ሲሰራ ራሱ ያ አደረጃጀቱ ማለት ነው። ሁሉንም የምክር ቤት አባላት ነጻ ሆኖ በነጻነት ግልጽ በሆነ መንገድ እንዲሁም ተጠያቂነትን በሚያሰፍን መንገድ እንዲሳተፉና ስራቸውን የዕለት ተዕለት ተግባራቸውን የተሰጣቸውን ምክር ቤቱ አባላት የተሰጣቸውን ኃላፊነት እንዲወጡ ያስችላል ተብሎ ነው አሰራሩ የተዘረጋው አደረጃጀቱም የተቀመጠውና ይሄ አንደኛ የምክር ቤት አባላትና በምክር ቤቱ የተደራጁ የተለያዩ ቡድኖች ቋሚ ኮሚቴዎች፣ አማካሪ ኮሚቴዎች አሉ፣ ቅድም የጠቀስኳቸው አስተባባሪ ኮሚቴዎች አሉ፣ ሌሎች በርካታ ኮሚቴዎች አሉ። ለአሰራር እንዲመች ምክር ቤቱ የዘረጋቸው በደንቡ ላይም የተቀመጡ ናቸው። እነዚህ እንግዲህ አባላት ተግባራቸውን በዚህ ውስጥ ገንቢ ሚና የሚጫወቱበትና ንቁ ተሳትፎ የሚያደርጉበትን ያመቻቻል ያለው አሰራር ራሱ የተዘረጋው ስርዓቱ ራሱ ማለት ነው። ሌላ አባላት የምክር ቤት ተግባሮቻቸውን ሲያከናውኑ ሊከተላቸው ስለሚገባ የስነ ስርዓትና የስነ ምግባር ጉዳዮችንም አስቀምጠዋል። እንዲሁም ከእንደገና የአባላት ጥቅምና መብትና ግዴታቸውንም በዝርዝር አስቀምጠዋል። አሁን ኖርማሊ አንተ ያነሳኸው ማንም ሰው በዚህ ህግና በአሰራርና ደንብ መሰረት በነጻነት ሀሳቡን የመግለጽ የመከራከር የመወያየት መብቱ ተቀምጦለታል ማለት ነው። ያንን ስነ ስርዓት መብት እስከተጠበቀ ድረስ የምክር ቤቱ የአሰራርና ደንብን እስከተከተለ ድረስ የመናገር የመወያየት ልዩ ሀሳብን ብዝሃ ሀሳብ ቅድም ያልከውን የማስተናገድ ችግር የለበትም ምክር ቤቱ ብዬ ነው የምወስደው። ተፎካካሪ ፓርቲዎችም ቢሆኑ ገዢው ብልጽግና ፓርቲም ቢሆኑ አባላቶቹ በአባላቱ መካከል አንዳንድ ግንኙነትም ሊፈጠር ይችላል። ግን አባላት በነጻነት ሀሳባቸውን ሲያነሱ፣ ሲያንሸራሽሩ፣ ሲወያዩ በአካሄዱ ላይ በምክር ቤቱ ስነስርዓት ላይ በስነስርዓት ላይ ችግር ካለ ስነስርዓት ብለው ምክር ቤት አባላት በግልጽ እጃቸውን አውጥተው ሲናገሩ ላይቭ በሚዲያ እየተላለፈ ነው። አሁን የዘንድሮ እንደውም ልዩ የሚያደርገው እና ባለፈው ዓመት ምክር ቤት የዘንድሮ ላይቭ ነው የሚተላለፈው በሶሻል ሚዲያ በምክር ቤቱ ፌስቡክ ላይ ማለት ነው። ምንም ኤዲት የሚሆን ነገር የለም፣ ቀጥታ ስርጭት ነው። ህዝብ እያየው ነው ያለው። ማንኛውም በዓለም ላይ ያለ ህዝብ የሚያየው ነገር ነው እና ትልቅ ልዩነት አለ ብዬ ነው የማስበው። የስነስርዓት ችግር ሲኖር ስነስርዓት ችግር አለ ይላሉ፣ የአካሄድ ችግር ሲኖር የአካሄድ ችግር አለ ይላሉ። የግል ሀሳባቸውን የግል አቋማቸውን አስተሳሰባቸውን በነጻነት ሲገልጹ በፊት ከነበረው አካሄድ እንደውም አሁን ምህዳሩ ሰፍቶ እንደውም አንዳንድ ጊዜ አንዳንዶቹ ምን ይላሉ፣ አንዳንድ የምክር ቤት አባላት ከስነ ምግባር የወጣ ነገር ሲናገሩ ይታያሉ። ለምን ትንሽ እንትን አይሉ የሚሉ አንዳንድ አባላት ከህዝብም እንሰማለን። ግን ምክር ቤቱ የዲሞክራሲ ተምሳሌት ነው። ምክር ቤቱ ከፍተኛ የስልጣን አካል ነው በሀገሪቱ። የዲሞክራሲ እሴቶች
بزي مكر بيت لاي تكبر أبي قال هونو أجري تولاي إنتي تقولونه ليش تقامات الديمقراطية السيتويش تكبر أبي ميارا بود مالتو تيا قبل كنت كتول مالتنو so عنده تلك رول موديل الديمقراطية السيتويش ميدا بروبات للي لو تمسالي ميونوبات باسرارم بادرجاجتهم بابلا سنة مكبرم بميكنا ونال تشسراوچ ديموكراتيك بونه منغد ايهيد يال مكر بيت نو بيينو ما نو دكتور ملسالو سلك مسرالنو الو تناستلن انا استلن نتوك مزغوا ابيو بالالو كاديسا ملكام شي ما نسات تشلالو تياكي حساب استات كالوت بكدميا انتنا مسكنالو تي في انا دكتور ننا توشتين بتام ما مسكين فلقالو بزي قدالي لي لهذب يعني هدرس البروغرام لي ري أكال قداتيني أنا نينا ما هبر مالني هذا سبب أكال قداتيني ما هبر نديم بفيدرشين ما لما تفهم لي جيني جنة تعلو ما هبر على نينا بزوجي باكال قداتيني وشلي تهجمن قصو عنك أربعة أيام مستلعي منا نساتشوب ريتا وشنا برونا النزال لما استكاكل بركة تواجدك وتوال يعني من ملكة ثم علتنا النسو بتلاقي ولد شاسرة تلاقي وتو عندي شو لكن توصل ساس وسط عنك عشرة زين وسانك عشرة عند لي أسفل سامي من استكالات يا كارب ده تنيو تشين يا بمسرو تبروجكت وش لي بمسرو سراوش لي يا كارب ده تنيو تشين أكاد تو عندي سرو تكمل توالنا بلام تكامي من لو سو عندو شون የሥራ ስምሪት አዋጅ ቁጥር 68 ዝባር 2000 የሚባል ማለ እሱም በጣም ጥሩ ጥሩ ነገሮች ናቸው እነዚህ ወጡት ነገር ግን አሁን እኔ አስተያየት መልስ እንዲሰጡኝ ማቀርበው ጥያቄ ምንድነው እነዚህ ጥሩ ጥሩ አዋጆች ከወጡ በኋላ ማካተቱ ላይ ብቻ ሳይሆን እንደውም ቀደም ሲልም የተፈቀዱት በመልካም ፕሮሰስ ካውንስል የተፈቀዱትንም የማጣት ነገር ሁሉ እየተከሰተ ነው የመጣው አሁን ላይ ስንመለከተው አሁን አዲስ አበባ ከተማ ቻሪቲ ወደ እንደገና ወደ ኋላ ቻሪቲ ሞዴል አሁን ያለንበት ራይት ሞዴል ነው ለዲሴቢሊቲ ነገር ግን ወደ ኋላ ወደ ቻሪቲ ሞዴል የሚወስደን አይነት ነገር ነው እየታየ ያለና እነዚህን ወርዶ ለማረምና ተግባራዊነታቸውን ለመከታተል እንዴት ያዩታል አካል ጉዳተኞች በመንገድም አንዳንድ ቦታዎች ላይ ተደራሽ አለመሆን በህንጻዎች ላይ በትምርት ላይ በስራ አድል ፈጠራ ላይ ስራም በተመለከተ ለነሱ አክሰሰብል የሆነ ተለጣፊ ሱቆች ላይ የነበሩት አሁን አታጥጦ እንደገና ወደ ልመና የሚወስድ ነገር ይታያል አካተው እንዲሰሩ የወጣው አጭ ቀርቶ እንደውም በፊት አዋጁም ሳይወጣ የነበሩትን ስራ የማጣት ነገር እየታየና ቅሬታ ያስከተለ ነው እነዚህ ነገሮች ከወጡ ተዋጆች አንዛር አፈጻጸማቸው መሬት ላይ ሲታይ ያለውን ነገር ያቁታል ወይ እነዚህን አሳብ ቢሰጡ የሚል ነው ጥያቄ ማነሳው አመሰግናለሁ ጥሩ ጥሩ አሳብ ይሰጡና አመሰግናለሁ እኔ አመሰግናለሁ መልካም ቀን እሺ ጥያቄ ወደ ጥያቄያቸው እንመለሳለን ወደ ኋላ ላይ ማለት ነው ቀድም ያነሳነውን ግን የተወሰኑ አሳቦች ነው በተለይ የህዝብ ተወካዮች ምክር ቤት ለብዙ ነገር መሳሪያ ነው ይብለኛም ጭምር ማለት ነው ምክንያቱም ህጋው ጭን ግባመኑ አንጻር እንደዚሁም ደግሞ አስፈጻሚው ናካልም የመከታተልና እንደዚሁም ተጠያቂነትንም የማምጣትም ሐላፊነት ስላለው ማለት ነው ከዚህ አንጻር ግን እንግዲህ እርሶም የፓን አፍሪካን የፓርላማ አባልም ናውት የሌሎችን ሀገራት ተሞክሮ የሚያያሉ ያስባሉኝ ብዙ ሐሳቦች እነሳሉ ነገር ግን ያው ያ ሐሳብ እነሳሙ ደግሞ አንድ ሀገር ለመጥቀም ወይም ህዝቦችን ለመጥቀም ነው ከዚህ አንጻር እኛ ልክ አጠቃላይ ስንመለከተው ያለንበት ነባር ሁኔታ የሰላም ችግሮች አሉ የኢኮኖሚያዊ ችግሮች አሉ ብዙ የማህበራዊ ችግሮችም ይስተዋላሉ ከዚህ አንጻር ምን ያክል የህዝቡን ጥያቄዎች የሚያነሳ የስተከሽ ምክር ቤት አባል ነው ያለው ስንል እያንዳንዳችን የተለያየ ምልከታ ሊኖረን ይችላል ያው እንግዲህ ከምንመለከተው የቀጣ ስርጭትና ከምናየው ነገር ነው የምንወስደው የሚነሱ ጥያቄዎች ምን ያክል የህዝቡን ድምጽ ሆኗል ማለት እንችላለን የህዝብ ድምጽ ያልሆነ የስተኮሽ ምክር ቤትስ አይ አንተ የኔ ድምጽ አልሆንክልኝም ብሎ ሊያነሳበት የሚችል አማራጭ ወይም ህግ አለ የኛ ሀገር ተመክሮ አጠቃላይ የህዝብ ተወካዮች ምክር ቤት አባላት በሚያነሷቸው ሐሳቦች በህገ መንግስቱም እና በስነ ስርዓት ደንባችን መሰረት ነጻነት ተቀምጧል ተጠያቂነትም ተቀምጧል
በዋናነት የምክር ቤት አባላት በህገ መንግስታችን መሰረት ተጠሪነታቸው ለህዝብ ለህገ መንግስቱና ለህልናቸው ነው ይላል። ስለዚህ አንድ ምክር ቤት አባል በሚያነሳቸው ሐሳቦች እንትን ተጠያቂ አይሆኑም ማለት ነው። ለምን ይሄ ጉዳይ አነሳ ተብሎ የሚገመገምበት ሁኔታ አሁን የለም። ማናቸውም ህዝብን ይጠቅማል የህዝብ ችግር ነው ብሎ የሚያነሳቸውን ሐሳቦች የምክር ቤት አባል አሁን ባለው ሁኔታ ባሉት መደበኛ የምክር ቤት ስብሰባዎችም ይሁን በሌሎችም በቋሚ ኮሚቴ በሚደረጉ የሚኒስትር መስሪያ ቤቶች ያፈዛጸም ይሁን መድረኮች ላይ በቀጥታ ሐሳባቸውን ማንሳት ይችላል። ከዚህ አኳያ ስንመለከት የምክር ቤት አባላት የህዝብ ድምጽ የሆኑ ነው ያሉ። ምናልባት አሁን እንደውም ህዝቡ እንዲያይ በተለይ ደግሞ ምክር ቤቱ የህዝቡ ድምጽ የሆነ ስለመሆኑ ለማሳየት አንዱ እንዳሰራር ምክር ቤቱ የወሰነው የሚደረጉ ስብሰባዎች ቀጥታ በኦንላይን ሊሆኑ እና የሚነሱ ጥያቄዎች ራሱ ቀጥታ ህዝቡ እንዲሰማቸው ነው የሚደረገው። ይሄ ለምን ነው እንደዚህ የሚደረገው? አንደኛ ህዝቡ ራሱ የኔ ተወካይ የኔን ጉዳይ በምክር ቤት ያነሳ ነው የሚለው እንዲሰማ። ከዚህ በፊት እንደምታዩት ያው በቴሌቪዥን ነበር የሚቀርበው። ቴሌቪዥን ላይ መጀመሪያ ኤዲት ተደርጎ ከዛ በኋላ በቴሌቪዥን ይቀርባል የሆነ ሰዓት ላይ። አሁን ግን እንደዛ አይደለም። የሌሎች የፓርላማ የዓለም አቀፍ ፓርላማዎችን ስንመለከት በዚህ ልክ ነው ጉባኤዎቻቸውም ያካሂዱት ክርክሮቻቸውንም ያካሂዱ እንደዚህ ነው። ኦንላይን ይተላለፋል። መሃል ላይ እንትን ሳንሹር አይደረግም። ቀጥታ የምክር ቤት አባላት የሚያነሷቸው ጥያቄዎች ኃላፊነት አለባቸው ተብሎ ስለሚታሰብ ተጠሪነታቸው ለህልናቸው ለህገ መንግስትና ለህዝብ ከሆነ የምክር ቤት አባላት ከፍተኛ የሆነ ኃላፊነት አለባቸው ተብሎ ስለሚወሰድ የሚያነሷቸው ሐሳቦች የህዝብን ጥቅም ያስጠብቃሉ ተብሎ ስለሚጠበቅ እዛው ላይ የሚያነሷቸው ሐሳቦች ህዝብን ያማክላሉ ብዛነትን ይጠብቃሉ ተብሎ ነው የሚታሰበው። ከዚህ አኳያ ስንመለከት የኛ ምክር ቤት አሁን ባለው ሁኔታ ያሳ ብዛነትን ብለን ስናነሳ የምናልባት ያሳ ብዛነት በራሱ ምን ማለት ነው የሚለው ነገር በደንብ ማየት ያስፈልጋል። ያሳ ብዛነት የተለያዩ የህብረተሰብ ክፍሎች የተለያዩ የፖለቲካ ያስተሳሰብ ያላቸውን የምክር ቤት አባላትም ጭምር ያላቸውን ሐሳብ በቀጥታ የሚያነሱበት ሁኔታ ይፈጠራል ማለት ነው። ምክንያቱም ምክር ቤታችን ዲሞክራሲያዊ ስለሆነ የተለያዩ የፖለቲካ ፓርቲዎች ስብስብ ስለሆነ እነኚህ የፖለቲካ ፓርቲ አባላት የምክር ቤቱ አባላት ሐሳባቸውን በነጻነት ያነሳሉ። ገዢው ፓርቲ ቢሆን ይዛ አባላቶቹ እዛው ምክር ቤት ውስጥ የሚያነሷቸው ሐሳቡ ቀጥታ ያነሳሉ። ህዝብን ይጠቅማል የህዝብን ጥቅም እና መብት ያስከብራል ብሎ የሚያስቧቸውን ሐሳቦች በቀጥታ የሚያነሱበት ሁኔታ ይኖራል ማለት ነው። ከዚህ አኳያ ስንመለከት አንዱ ያው የክርክር ባህል መዳበር አለበት ብለን ነው የምንወስደው። የክርክር ባህል ካለንና ከነበረ ነባራዊ ሁኔታ አሁን ካለው በልጥን መሄድ አለብን ብዬ ነው የምወስደው። እኔም አሁን ከሚነሱ ጥያቄዎችና ከሚነሱ የጥያቄዎች ካለን አንገብጋቢ ጥያቄዎች አኳያ የክርክር መድረኮች እነዛም እየሰፉ መሄድ አለባቸው ብዬ ነው የምወስደው። እስካሁን ባለው ግን አሁን በምንላቸው ቅድም ሲነሱ የነበረው የሰብአዊ መብት ጉዳይ፣ የዲሞክራሲ ጉዳይ፣ የህዝቦች የመልማት ጥያቄዎች ጉዳይ፣ የፍትሃዊነት ጉዳይ፣ የበጀት እና የተለያዩ የዲሞክራሲ መብቶች ጉዳይ የተለያዩ እሺዎች በምክር ቤት አባላት ይነሳሉ። የማይነሳ ጉዳይ የለም በምክር ቤት ውስጥ። ይሄ አይነካም ተብሎ የተወሰደ እሹ የለም። ቀጥታ እሹዎች ይነሳሉ። ስለዚህ የምክር ቤቱ አባላት የሚያነሷቸው ሐሳቦች አሁን ባለው ሁኔታ ከበፊት ከነበሩ ፓርላማዎች በጣም እየጨመረ ሄዷል። እመጣለሁ አታሽኝ ስልክ ስላልን ነው እመለሳለሁ። እሺ እሺ ተነስተልን ሄሎ ተነስተልኝ ተመስገን ሰላም ነን እንደምን አደርክ? እንተዋወቅ።
እሺ ማርታ ከአዲስ አበባ። እሺ ወይዘሮ ማርታ ሰላም ነው? ሰላም ነህ ታው እንዴት ነህ? ሰላም ነን። አሳባስ ተያየካሉት ማሳት ይችላል። እንግዲህ በቅድሚያ ሰላም በልልኝ። እሺ እንግዲህ ወደ አስተያየቱ ስገባ እንግዲህ ምክር ቤቱ ከዚህ ቀደም በተሻለ ተሳትፎና አቅም ያጎለበተ መሆኑ እንግዲህ አደባባይ ሚስጥር ነው። ያው ይፋ በሚዲያ ስለምወያዩ ማለት ነው። እና ይሄ ሰይ የሚያሰኝ ነው። ነገር ግን አንዳንድ የቃላት ግድፈቶችና ከዲሲፕሊንና ከስነ ምግባር ውጪ የሆኑ ቃላቶች በዛ በመሰለ ግዙፍ የማህበረሰብ ተወካይ ውስጥ ሲወጡ እናያለን። እና ይሄንን በዲሲፕሊንና በስነ ምግባር ጉዳይ ላይ እንደው ምን ያሰባችሁት ነገር አለ ወይስ ለማስተካከል ሄዳችሁበት እርቀት አለ ወይ የሚለውም ጥያቄ መጠየቅ ፈልጋለሁ። እንግዲህ ምክር ቤቱ ያወጣቸውን ህጎች ካወጣ በኋላ ተግባር የሚሰራው ስራ ምን ይመስላል? እንግዲህ ኳስ በመሬት አይደለም የሚባለው ብዙ መመሪያዎች እንትሮች ሲወጡ አዋጆች ሲወጡ እናያለን። ይህንን ከተፈጻሚነት አኳያ የእናንተ ክትትል ብዙ ጊዜ በአደባባይ ሲነገር እናይምና ይህ ሁኔታ ምን ይመስላል የሚለውንም ጥያቄ አክልበታለሁ። አገሪቱ ያላት ውስን ሀብት ነው። እንግዲህ ያለብን ኔቶ ዶላር እጥረት ያለብን ችግሮች የሚታወቅ ነው። በ2016 እንኳን ሰራተኛ መቅጠር እንደማንችል እንግዲህ በሚዲያ ተነግሯል አይደል? ከአቅም ውስንነትና ከዶላር እጥረት አኳያ ግን ምቹ የስራ ኢንቫይሮንመንትን ከመስጠት አኳያ መልካም ነው የሚል ግምት አለኝ። ግን አገሪቱ ካላት የሀብት ችግር አኳያ በአንዳንድ ቢሮዎች የሚታዩ ሌክዥሪ የሚመስሉ ባለ አምስት ኮከቦች ላይ የምናያቸው እንትሮች አሉ፣ የቢሮ እቃዎች አሉ። ይህ ዛሬ አገራችን ካለችበት ሁኔታ ይህ ተገቢ ነው ብላችሁ ስታምናላችሁ ወይ? እኛ አሁን የምንፈልገው እኮ መልካም አገልግሎት አሰጣጥና ያለውን የኑሮ ውድነት ጫና የሚቀንስ የህዝብ ተወካይ እንዲፈራና ይህንን ችግር ለመፍታት ደግሞ መሄድ ያለበትን ርቀት የሚሄድ የህዝብ ተወካይ ነው የምንፈልገው። በአንዳንድ ቢሮዎች አካባቢ ይሁን ጥሩ ነው እኮ መሆኑን አልጠላሁትም። ግን አገራችን ካለባት የሀብት ውስንነት አኳያ የሚገዙ ሌክዥሪ መኪናዎች ኢን ሚሊየንስ፣ የሚባክኑ ነዳጆች፣ ይህንን በተመለከተ ውስን የአገሪቱን ሀብት ከመከታተል አኳያ ምን ያህል ርቀት ሄዳችኋል? በአብዛኛውን እንግዲህ ከእናንተም ሪፖርት እንደምንሰማው በብዙ ዩኒቨርሲቲዎች ያልተገባ የሀብት ብክነት እንግዲህ አንድ ምሁራኖችን ከሚያፈራ ተቋም ምሁራኖች ካሉበት ተቋም እንግዲህ የገንዘብ ፍሰቱና የእቃ ግዢ ስርዓቱን በተመለከተ ብዙ ሪፖርቶች ሲቀርቡ ይታያል። ይህንን መቋጫ ለመስጠት ምክንያቱም የሀገር ሀብት ነው እና ሙስናን ከመዋጋት አኳያ እንደው ትንሽ ንቅናቄ ነበረ። ያ ግን አሁን ተጠናክሮ ሲሄድ አይታየም። ይህንን እንድታቆሙ ያደረጋችሁ ምንድን ነው? መልስ ቢሰጥበት። ሁለተኛ ደግሞ ለወደፊት፣ ሶስተኛ ደግሞ ለወደፊቱ እንግዲህ የሀገር ተረካቢ ወጣቶችን ከማሳተፍ አኳያ እንግዲህ ትውልድ ቅብብሎች ነው፣ የዱላ ቅብብሎች አይደለ? እንግዲህ አሁን ብዙ የምናያቸው የተወካዮች ምክር ቤት በአብዛኛውንም ባይሆን እንግዲህ በሰል ያሉና አንጋፋዎች ናቸው። ምክንያቱም ወጣት ብዙ አይዲያ ብዙ ሀሳብ ያለው ብዙ የፈጠራ አቅም ያለው ወጣት አርቆ የሚያስብና አርቆ የሚያይ ወጣት ብዙ ወጣቶች አሉን በየአካባቢዎቻችን እና እነዚህን ወጣቶች ከማሳተፍ አኳያ ወደ እናንተ ከመጨመር አኳያ ያሰባችሁት ነገር አለ ወይ? እንግዲህ በጸጥታ ዘርፍም ደግሞ በተመለከተ በክልሎች ላይ በክልል ተወካዮች ላይ ብዙ ጥያቄዎች ሲነሱ ይታያል። ይህን ደግሞ መልስ ከመስጠት ይልቅ እንግዲህ ያው ትንሽ ሀሳብን የማቋረጥ ሁኔታ ይታያልና እንግዲህ አንድ የዲሞክራሲ ልምምድ የሚያደርግ ተቋምና የህዝብ ተወካይ ከሆነ ተቋም ይህንንስ ደግሞ የሰውን ሀሳብ በነጻነት የመግለጽ ምክንያቱም ሁሉም በአንድ መስመር ይሄድ አይባልም አይደለም እንዴ? የተለያዩ ሀሳቦች ጥርቅም ውጤት ነው አገሪቱን የሚያሻገራት እና ይህንን ደግሞ በመልካምነት ከመቀበል አኳያ የሚታይ እንትናለ እና ይህንንስ ለማስተካከልም ሆነ እንትን ለማለት ለማረም የምትሄዱት ርቀት አለ ወይ? ይህንን እስከ መከታተል አኳያ ምን ያሰባችሁት ነገር አለ? እንግዲህ የሰብአዊ መብትና የጸጥታ ዘርፍ ጉዳዩ በጣም አሁን እግዚአብሔር ይመስገን መልካም እንትኖች ማሳያዎች አሉ፣ ጥሩ ነገሮች አሉ። ይሄ የተወካዮች ምክር ቤት ከሚሰጣቸውም ሀሳቦችም ከሚያራምዳቸውም እንትኖች
ከቀድሞ በመድንቶ ላይ ታይቶ የማያቅ ነገሮች እየተሰሩ እንደሆኑ እናቃለን። ይህንን አለማመስገን ፉግነት ነው። ግን ብዙ ይቀራል። እንደው ገና አለ አይደል ከዚህ የተሻለ እንሰራለን ብላችሁ የመነሳሳት ሐሳብ አለ ወይ? እና ቀጣዩ ያው እንግዲህ የተነሱ ሐሳቦች እንግዲህ ያው እንደሚመለስልኝ ተስፋ በማድረግ ተፈጠኝ እድል ክብረት ይስጠልኝ ማለት ተወዳለሁ። አመሰግናለሁ። ጥሩ ጥሩ ሐሳብ ይሰጡን ወይዘሮ ማርታ እናመሰግናለን። እሺ ከቅድም ሳቸው ሁሉ ተመጨመር ፈልጋለሁ። እሺ ምንድነው የቅድም እንደገለጽኩት የምግብ ቤቱ አሰራርና የአባላት ስነ ምግባር ደንብ አለ። ያ ደንብ ላይ እንደተደነገገው ለምሳሌ አንቀጽ 112ን ብናይ አባላት ከመረጣቸው ህዝብ ጋር የሚገናኙበትን ጊዜ ደንግጓል። ምንድነው የሚለው የምክር ቤት አባላት በፈልጉበት ጊዜ አስፈላጊ ሆኖ ባገኙበት ጊዜ ከህዝባቸው ጋር መገናኘት ይችላሉ ነው የሚለው። በፈልጉበት ሰዓት በነጻነት ማለት ነው ከመረጣቸው ህዝብ ጋር መገናኘት ይችላሉ። እነሱን ድምጽ ወስደው ለምክር ቤቱ ለሚመለከተው አካል ማቅረብ ይችላሉ። ከዛ ውጪ ግን ኖርማሊ በምክር ቤቱ በዚህ ደንብ ላይ እንደ አሰራር የተቀመጠ በአመት ሁለት ጊዜ ተቀምጧል። ምክር ቤቱ እረፍት በሚያደርግበት ጊዜ አንደኛው የካቲት ወር ላይ ነው። አንድ ወር ሙሉ ዝግ ነው ምክር ቤት። የካቲት ወር ላይ ምክር ቤት አባላት እንሄዳለን ሁላችንም። አሁን ያለው አሰራር ይሄን ነው የሚያሳየው። ሁሉም ሰው በተመረጠው ምርጫ ክልል ሄዶ የመረጠውን ህዝብ ያወያያል። በሁለተኛው ደግሞ በአመት ሁለተኛ ያልኩት አንደኛው የካቲት ላይ ነው፣ ሁለተኛው ደግሞ ሐምሌና ነሐሴ ላይ። በዛ ሁለት ወር ውስጥ የመረጠው ህዝብ ጋር እየተገናኘን ያለ ነው። ህዝብን ህዝብ እያወያየን ያለ ነው። ምክር ቤቱም ኃላፊነት ያለበት የማመቻቸት ኃላፊነት እንዳለበትም ያስቀምጣል። በሎጂስቲክስም በሌሎች ነገሮችም አሟልቶ ይህንን ነገር ከሚመለከታቸው አካላት ጋር ምክር ቤት አባላት ይህንን ውይይት በተሳካ መልኩ እንዲያደርጉ የማመቻቸት የማስተባበር ሚና እየተጫወተ ነው ያለው። ሰክሰስፉሊ ነገሮች እየሄዱ ነው። ግን ምንድን ነው አባላት ይህንን ህብረተሰብ ጋር ሄደው ሲያወያዩ በኢትዮጵያ በርካታ ችግሮች አሉ እንደምናውቀው። ሁሉም የራሱን ችግር ይዞ ነው የሚመጣው። ሁሉም የምክር ቤት አባል የመሰረተ ልማት ጥያቄ አለ፣ መንገድ፣ መብራት፣ ውሃ ያልገባባቸው አካባቢዎች አሉ። የሰላምና የደህንነት የጸጥታ ችግር አለ። የስራ አጥነት ችግር አለ። ከትምህርት ጋር በተያያዘ በርካታ ችግሮች በሀገሪቱ አሉ። የመልማት፣ የመለወጥ፣ የመቀየር ፍላጎት ናቸው፣ ኖርማል ናቸው። እነዚህ ማንኛውም ህብረተሰብ የሚያነሳው ጥያቄ ይነሳና ይመጣል። ያ ጥያቄዎች ይደራጅና በመንግስት ተጠሪ በምክር ቤቱ እያንዳንዱ ወረዳ፣ እያንዳንዱ ህዝብ ያነሳው ጥያቄ በፌዴራል መንግስት መመለስ ያለበት የፌዴራል መንግስት የሚመለከተው ብቻ ማለት ነው። በክልል የሚፈታው እዛው ክልል ላይ ለክልል አመራሮች ጥያቄዎቻቸውን ለህብረተሰቡን እናሳውቃለን። በክልል ሌቭል የሚፈታ ነው። ክልሎቹ ኢንተርቬን አድርገው ክልሎቹ ከህዝቡ ጋር ያንም በዛ ሌቭል ይፈታል። ግን በፌዴራል ሌቭል ምላሽ ማግኘት የሚገባቸው ጥያቄዎች ይደራጁና እነዛ ጥያቄዎች ለሚኒስቴር መስሪያ ቤቶች ይላካሉ፣ ለእያንዳንዱ ሚኒስቴር መስሪያ ቤትና ቅድም የተጠቀሱ ነገሮች እንዳሉ ሆነው መደበኛ ሬጉላር ሴሽኖች ብቻ አይደሉም። በርካታ ውይይቶችና በርካታ ስብሰባዎች ናቸው ባይዘው የሚካሄዱት። ኤቭሪዴይ በርካታ ቋሚ ኮሚቴዎች ወደ 13 ወደ 14 ቋሚ ኮሚቴዎች አሉ። አማካሪ ኮሚቴ አለ፣ ቅድም አስተባባሪ ኮሚቴ አለ። በሚዲያ አይተላለፉም፣ ግን በኋላ በምክር ቤቱ ዌብሳይት ላይና በምክር ቤቱ ዩቲዩብ ላይ የሚተላለፉ በርካታ ውይይትና በላይቭ በፌስቡክ የሚተላለፉ አሉ። እዛ ላይ ይነሳሉ እነዚህ ሚኒስትር መስሪያ ቤቶች። ለምሳሌ አሁን ግብርና ሚኒስቴር ይጠራል። ግብርና ሚኒስቴር መጥቶ እቅዱን ሲያቀርብ አፈጻጸም ሪፖርቱን የስድስት ወርም ይሁን የዘጠኝ ወርም የአመቱን ሲያቀርብ እቅዱን ሲያቀርብ መጀመሪያ ዓመት ላይ እነዚህ የህዝብ ጥያቄዎች በየክልሉ የተሰበሰቡት ለዛ ይቀርብለታል፣ ለዛ ሚኒስትር መስሪያ ቤት ማለት ነው። ይሄ ከህዝብ የመጣ ጥያቄ ነው። አንዳንድ ጊዜ እንዳውም በስልክም ቀጥታ ተደውሎ አዋጅ ሲጸድቅ ማለት ነው ህዝብ ቀጥታ የሚሳተፍበት ማለት ና አንዳንድ ችግሮች በአጭር ጊዜ የሚፈተዋሉ ወዲያውኑ አንገብጋቢ በመካከለኛ ጊዜ ታቅደው የሚፈተዋሉ በረጅም ጊዜ የሚፈተዋሉ እና የሀገራችንን አቅም ፋይናንስ የሀገሪቱን ሁኔታ በማየት መንግስት በሚችለው ጥረት የህዝብን ቅሬታ ለመፍታት ከፍተኛ ጥረት እያደረገ ያለበት ሁኔታ ነው ያለው አሁን ማለት ነው። እና ሁሉም ችግሮች በአንድ ጀንበር ይፈታሉ ማለት አይደለም። ህዝባችን ታጋሽ ነው። በትዕግስት እየጠበቀ ያለ ህዝብ አለ። በርካታ ችግር እያለበት በትዕግስት እየተጠባበቀ ያለ ህዝብ አለ። ግን መንግስት የማያውቀው ነገር የለም። መንግስት ኢንፎርሜሽኑ አለው፣ ችግሩ አለው፣ ያውቀዋል። ለመፍታትም ጥረት እየተደረገ እንደሆነ ነው ግንዛቤ እንዲወሰድ። ቅድም ያነሷት ሀሳብ አለ ማለት አሰራሩን ማየት ስላለብን ብዬ ነው። ለምሳሌ ማህበረሰቡ ወይም ዜጎች መርጦት ድምፅ ይሆነናል ብለው የተወካዮች ምክር ቤት መቀመጫ ያገኘ አለ እንበል እና ለዛ ማህበረሰብ ምንም አይነት ድምፅ ሳይሆን ቀረ እንበል፣ ድምፅ አልሆንከኝም፣ ስለዚህ አንተ መቀየር እፈልጋለሁ ቢል
من ህጎች አሉ ተቀመጡ ወይም ደግሞ ተጠያቂ ላድርገው ብል ልክ እንደ አስፈጻሚ ተጠያቂም ታርግበት መንገድ አለ አይደል ስለዚህ የመረጥከውን ሰው ካልሰራልህ ተጠያቂም ታደርግበት ምን አሰራራለን ዜጎችም ጠይቁበት መንገድ አሁን የምክር ቤት አባላት አጠቃላይ ከህገ መንግስቱ አቋያ ቀድም የተቀዝቋቸው አንዱ የህገ መንግስት ነው ተጠሪነታቸው ህገ መንግስቱ ነው ለህዝብና ለህሊናቸው ስለዚህ አንድ የምክር ቤት አባል ህዝቡ እኔ በዚህ የምክር ቤት አባል አላመንኩም ያውስካውን በዚህ ልክ የመጣ አይደለም አይ የኛ ድምጽ አልሆነም ስለዚህ ተጠያቂ ይደረግልን ወይ ደግሞ የሆነ የሚወሰድ ነገር ካለ ማስተካከያ ይደረግ ብሎ የመጣ ባይኖርም ነገር ግን ምንድነው የህዝቡ ብዙ ጊዜ ቅሬታዎችን ያነሳል እንደ ባሳራርም ጭምር ካለ ቢሆን እንደገም የተቀመጠ ነገር ካለ ይሄ ቢሆን እንደዚህ ይሆናል የሚሉ ነገሮች ካሉም እንድናዩ ነው እንድንማርበት ከዚህ አቋያ እኔ በስነ ስርዓት ደንባችንን መሰረት እንደዚህ ተብሎ ይጠየቃል ተብሎ የተቀመጠ ነገር የለም አሁን የ2000 ደንብ 6 2008 ላይ የስነ ስርዓት ደንቡ ላይ እኔ አንድ አባል እንትና አልሆነም ማለት ህዝቡ ለኔ ድምጽ አልሆነም ብሎ ከመጣ ተብሎ የተቀመጠ ነገር የለውም ነገር ግን እንደ ጀነራል ቢኖር እና ቢመጣ ራሱ ህገ መንግስቱ ተጠያቂነትም ስላስቀመጠ ያ የምክር ቤት አባል ይጠየቃል ማለት ነው ምክንያቱም ማይጠየቅ ሰው የለም ማለት ነው አንድ እዛ የምክር ቤት አባል ወደዚህ ወደ ምክር ቤቱ ሲመጣ ህዝቤን አገለግላለሁ ብሎ ነው የመጣው ከዚህ አቋያ ስንመለከት የመጣበትን ፕሮሰስ ራሱ ይታወቃል አንድ የምክር ቤት አባል ዝም ብሎ ወደ ምክር ቤት አይመጣም ራሱ ያ የምክር ቤት አባል የሚወክለው ፓርቲ አለ ያንዳንዱ የራሳቸው ፓርቲዎች አላቸው የሚወክሏቸው ያንዳንዱ እዛው ተወክሎ የመጣበት አካባቢ ያለ ያ እሱን ወክሎ የመጣው ደግሞ ፓርቲ አለው ስለዚህ በዛ ልክ ይሄ አባል እኛን አይወክልም ብሎ ካነሳ አንድ ህዝብ የመጀመሪያም ያረጋው እዛው አካባቢ ላይ ያነሳል ማለት ነው ጥያቄው እኛን አይመለከትም አይወክለንም ብሎ ያነሳል ማለት ነው ክልሉ ላይ ጉዳዩ ይታያል ማለት ነው ይሄ ሰው በመጣበት ፓርቲ በኩል ጉዳዩ ይታያል ማለት ነው ከዛ በኋላ በስነ ስርዓት ደንባችን መሰረት በህገ መንግስቱ መሰረት የመከሰስ መብትን የሚያስነሳ ጉዳይ ሆኖ ከታየ ይሄ ሰው የመከሰስ ያለ መከሰስ መብቱ አይ ወንጀል ፈጽሟል ወይ ደግሞ ህዝቡ አይፈልገውም እና በትክክል ነው ይሄ ጥያቄ የተነሳው ተብሎ ከታየ በሚመጣበት መልኩ የጥያቄው ይመለሳል ማለት ነው አስራ ደንቦች አሉ የተቀመጡ ይሄንን ማድረግ የሚችሉ ማለት ነው ውክልናውም ሊነሳ ይችላል ያው እዚህ ላይ ለመጨመር እኔ ህግውና አንቀጾን እና ህግውና ደንቡን ስፔሲፊካሊ አሁን ባላስተውሰውም አንድ ምክር ቤት አባል የተሰጠውን ኃላፊነት በተረጋጋሚ ተመክሮም ያው በፓርቲ ማለት የወከላቸው ፓርቲ አለ በዛ መሰረት ኃላፊነቱን ካልተወጣ እንግዲህ አንደኛው ነገር ቀድም ለተባለው አንድ ምክር ቤት አባል ለህገ መንግስቱ ነው የሚሰራው መጀመሪያው ነው ታምኖ በህዝብ የተመረጠ ነው ያው ህዝብ ሲመርጥህ አንተ እምነት ሰጥቶ ነው አደራ ሰጥቶ ነው ስለዚህ ይሄ አባል የዲን ድምጽ ይሆነኛል ያግሪቱን ችግር ይፈታልኛል አግሪቱን ወደ በዘገና ያሻግርልኛል ብሎ አምኖ የመረጠው አካል አንደኛ ኃላፊነት አለበት ለህገ መንግስቱ ተገዢ ነው ሁለተኛ ለህሊና ነው ህሊና አለ ዋናው ነገር ከዛ የመረጠው ህዝብ አለ በዚህ ቅኝት ነው አንድ ምክር ቤት አባል ሚንቀሳቀሰውና ያንን ነገር ችላ ብሎ በተደጋጋቢ በወከለው ፓርቲ በኩልም ተመክሮ ያን ነገር ማስተካከል ከሆነ እንደስፈላጊነቱ ከሆነ ያው ህዝብ አንዴ መርጦሃል በሚቀጥለው ጊዜ አይመርጥህም በርግጠኝነት በሚቀጥለው ምርጫ ማለት ነው ግን የምርጫ ጊዜው ምረዝም ከሆነና ችግሩ በጣም ሲሪየስ ከሆነ ህዝብ ወክልናውን ሊያነሳ የሚችልበት አሰራር አለ ብዬ አምናለሁ ህግና መመሪያን ባላቀተምና ወክልናቸው ማንሳት ይችላሉ ያ ሰው አይወክለንም ብሎ ፒቲሽን ፈርመው አለው አሰራር ይኖረዋል ብዬ አምናለሁ በዛ መሰረት እንትን ማለት ይቻላል ማለት ነው እዚህ ለጋለ መጨመር በአሰራር ደንባችን መሰረት የምክር ቤቱ ስነ ስርዓት ደንብ አንድ የምክር ቤት አባል ምናልባት በተደጋጋሚ ራሱ ቢቀር የሚቀጣበት ስርዓት አለው አፈጉባኤው ራሱ እሱን የሚያግድባቸው እንትኖች ተቀምጧል ስርዓቶች ተቀምጧል
እሱን ከምክር ቤቱ እስከ ማገድ ድረስ የሚሄድበት የስነ ምግባር በተደጋጋሚ በአፍጉባኤም በኩል ተመክሮ የማይመለስ ከሆነ የሚታገድባቸው አስራሮች አሉ። የሚሰጡ ማስጠንቀቂያዎች ደግሞ አሉ። ስለዚህ በአስራሩ ላይ የምክር ቤት አባላት የሚጠየቁበት ስርዓት አለ። አንድ የምክር ቤት አባል በተደጋጋሚ ምክር ቤቱ ላይ ራሱ ያለ ምክንያት የሚቀር ከሆነ ወይ ደግሞ ከስነ ስርዓት ደንባችን ውጪ በምንድነው በምግባር ብሉሽነት የሚያነሳቸው ነገሮችና የሚፈጽማቸው ተግባሮች ካሉ ምክር ቤቱ እሱን የሚቀጣበት የራሱ የሆነ አስራር አለ። ስለዚህ በዚህ ልክ ነው እንትን የሚደረገው። በጣም ነገሩ ቢሶ ቅድም ዶክተር ባለው መሰረት በመጣበት ወደዚህ ተወክሎ በመጣው ህዝብና በፓርቲ በኩል አይ ይሄ ሰው ህዝብን መወከል አይችልም፣ ህዝብ የተሰጠው ኃላፊነትና አልተወጣም ብሎ ካመጣ እስከመጨረሻው ድረስ የሚታገድበት ሁኔታ ይኖራል ማለት ነው። ለላ ደሞ እዚህ ጋር አንድ ጊዜ ከተጨምርልህና አንዳንድ ጊዜ ክሊር ማድረግ የሚያስፈልገው ያንዳንዱ ምክር ቤት አባል የተመረጠበት ምርጫ ክልል አለው። ከመላው ኢትዮጵያ ነው የሚመጣው። ግን አንድ ጊዜ ምክር ቤት ከገባ በኋላ ሁለት ነገሮችን ሚዛን አርጎ ነው የሚሄደው። አንድ የተመረጠበትን አካባቢ የዛን አካባቢ በፌደራል መንግስት በኩል መመለስ ያለባቸውን ጥያቄዎችን የህዝቡ ጥያቄ ያነሳ እንዲፈታ የልማት ጥያቄ የሥራ ያልናቸው ቀድም ያልናቸው ነገሮችን ያነሳል። ከዛ ውጪ ግን አንድ ሰው የፌደራል ምክር ቤት አባል ከሆነ ማለት ለኢትዮጵያ ነው የሚያስበው። የኢትዮጵያ ችግር ነው የሚፈታው። እንደ ሀገር ነው የሚያስበው፣ እንደ ሀገር ነው የሚንቀሳቀሰው። የሀገር ኃላፊነት ነው ያለበት እንጂ እዛ የመረጠው ብሔር ወይ የመረጠውን ምርጫ ክልል እዛ አካባቢ ያሉትን ሰዎች ብቻ አይደለም፣ እነሱን ብቻ ሀሳብ ይዞ ብቻ አይደለም የሚቀመጠውና እንደ ኢትዮጵያ ሀገርን የሚያሻግር የሁሉ ኩምናውራቸው አዋጆችን ሁሉ ምናየው እንደ ሀገር ነው የሚያስበውና የሀገር ኃላፊነት ነው ያለው። የኢትዮጵያን ህዝብ ነው የሚወክለው። ትክክል ነው። ደዋዮቹ የሚያነሱትና እኔም በጥያቄ ማነሰው አንዱ ያው በተለይ ችግሮች ሲኖሩ አስፈጻሚ አካል እንግዲህ ሪፖርቶች ይቀርባሉ። ባንድ በኩል ተቋማት አሉ እንግዲህ የጸረሙስና ምን ባለው እንደዚሁም ደግሞ የሰብአዊ መብት ኮሚሽንም የምባጣባቂም እንደዚህ የሚያቀርባቹ የተለያዩ ሪፖርቶች አሉ። እነዚህ ሪፖርቶችን ተከትሎ ያው በብዙ ጊዜ የሚቀርበው ምክረ ሐሳቦች ነው እና ከምክራ ሐሳቦች ባሻገር ብዙ እንደ ማህበረሰብም የጥያቄነት ጉዳይ እስከምን ድረስ ነው የሚሉ ሐሳቦች ይነሳሉ እና በብዙ ተወካዮች ምክር ቤት ምክራ ሐሳቦች ከመቅረባቸው ባሻገር የጥያቄነት ጉዳይ በደንብ እንዲታይ የሚሄድበት ርቀት እስከምን ድረስ ነው የሚለውን የኦዲት ሪፖርቶችም አሉና በተጋጋሚ ሰማችኋለሁ። ኦዲት ሪፖርቶች ትልቅ ገንዘብ ወጥቶባቸው እንደዚሁም ከአሰራር አንጻር ብዙ አሰራሮች ተከትሎ ብዙ ጥፋቶች ተከናውኑ፣ ግን የጥያቄነት ጉዳይ የተደረሰ ሲባል ብዙ ጊዜ አንስማምና እስከምን ድረስ ነው ርቀት የሚጓዘው? ያው በህግም ስለሆነ የሚተዳደረው እንግዲህ ምክር ሐሳቦችን ብቻ ማቅረብ ነው ወይስ የጥያቄነት ጉዳይንም ገፍቶ የሚሄድበት መንገድ አለ? ስቶከሽ ምክር ቤት ማለት ወደረሰ ልምጣ። እንግዲህ የአንዱ በህገ መንግስቱ ለምክር ቤቱ የተሰጡት ተግባሮች የክትትል ቁጥጥር እና ተጠያቂነትን ስርዓት ማስፈን ነው፣ የምክር ቤቱ ስራ ማለት ነው። ስለዚህ የምክር ቤቱ አሁን የሚነሱ የሀብት ብክነት ጥያቄዎችም ይሁን የሙስናና የሌብነት ጥያቄዎች ይነሳሉ በየቦታው። እነዚህ የሚነሱ ጥያቄዎች ምክር ቤቱ እየተከታተላቸውን አይደለም ተብሎ አይወሰድም። ምክር ቤቱ በዋናነት የቁጥጥርና የክትትል ስራውን በጣም አጠናክሮ የቀጠለበት ጊዜ ቢኖር አሁን ነው። በጣም በከፍተኛ ደረጃ ያንዳንዱ ነገር እየተከታተለ ነው ያለው። ምናልባት እዛ ውስጥ አይ ለሙስና ለሀብት ብክነት እና ለሌብነት አመላካች ሊሆን ይችላል ብሎ የታመነበት ጉዳይ ካለ በአሰራሩ መሰረት በፍትህ ቢሮ በኩል ለምክር ቤቱ እንዲቀርብ ይደረጋል። ስልክ ስላለ እንመለሳለን። አሎ ጤና ይስጥልን። አሎ ጤና ይስጥልኝ። አብሮ ይስጥልን። እንተዋወቅ። እኔ መቶ አለቃ ሊጀርሶ ጀራ እባላለሁ። መልካም።
ደንበኛችሁ ነኝ። በቅድሚያ ለማሰግነው ተወዳለሁ ጋዜጠኛ ራሶ። እሺ ትንሽ ድምጽ ወጥርቋል። ጥያቄ ሐሳብ አስተያየት ካሉት ማንሳት ይችላሉ። አዎ እየተከታተልኩ ነው ፕሮግራሙን። ማታውቃ አለበት ነገር ቢኖር እኮ ትጀማር የህዝብ ተወካይ ማለት እኮ ትርጉም አለው ይመስለኛል አይደለም? አሎ ይቀጥሉ። አዎ እያንዳንዱ የህዝብ ተወካይ እኮ ነው ብሶቱን ችግሩን። አሁን የኢኮኖሚ ጉዳይ ኢንዱስትሪ ሌላ ተላላክ ነገር ሳይሆን እኮ የመጀመሪያ ሊቀድሞ የሚገባ ጉዳይ የህዝብ ሰላም፣ የህዝብ ፍቅር፣ የህዝብ አንድነት። ከጭንቀት የሚዳቆ ኑሮ የሚኖር ህዝብ አለበት አካባቢ እኮ ወርዶ እኮ ሲያነጋግሩ ሲያወያዩ አላየንም። አሎ እየሰማን ይቀጥሉ። ስለዚህ እስኪ እንዱ ለእግዚአብሔር ይተብሉ ህግ የሚሆን ይቅር፣ መንግስት እንትንም ፖለቲካ ጉዳይ ይቅር። ለህልና ተብሎ ብዙ የሚሰሩ ነገሮች አሉ። ስለዚህ የህዝብ ተወካይ መቼ 2015 ሆነ ለመናገር ከተፈለገ ብዙ ለውጥ እና ብሬን እኮ ለውጥ ሲመጣ እኮ ያላለቀሰ ኢትዮጵያ አይደለም የለም እኮ ከደስታ ብዛት የተነሳ አይደለም እንዴ? ነገር ግን በተቃራኒ 2015 ሀዘን፣ ስደት፣ ግድያ፣ ሞት በስተቀር ምንም ያተረፍነው ነገር የለም። ይህም በተመለከተ እስኪ መብራሪያ ይስጡበት የሚል ሀሳብ ለማቅረብ ነው። ለሰጣችሁኝ ሰዓትና ለሰጣችሁኝ እድል እጅግ በጣም አመሰግናለሁ። የታሰብበት ሁሉ መልፋል። ነገር ግን ለሀቅ ለእግዚአብሔር ለእውነት ታላቅ ነገር መሰራት አለበት የተመረጡ ሰዎች ለማለት ፈልጌ ነው። አመሰግናለሁ። እናመሰግናለን። እኛም ቅድም ወደ አነሳ ነው እንምጣና የተጠያቂነት ጉዳይ ላይ በተለይ የሚቀርቡ ሪፖርቶችን ተከትሎ እንዲሁ በተጨባጭ ያሉ ነገር ማለት ነው። ምክንያቱም ያሉ ነባራዊ ሁኔታ የምናየው ነው። በተለይ ከመልካም አስተዳደር ችግሮች አንጻር ብዙ ሀብቶችም ሲባክኑ እንመለከታለን። አሁን ኢትዮጵያ ያለችበት ነባራዊ ሁኔታ አለ፣ ግን ደግሞ በጣም ቅንጦት ላይ ያለን በሚመስል መልኩ ደግሞ ብዙ የሀብት ብክነቶች ይታያሉ። የሀብት ብክነቶች በእይታ ብቻም ሳይሆን ሪፖርቶች ቀርበው በግልጽ የሚወሰዱ እርምጃዎች ደግሞ በጣም ዳልተው የሚታዩበት ሁኔታ አለ እና ይህም ደግሞ በህዝብና በመንግስት መካከል ያለውን እንደዚሁ ችግሮችን የሚያሰፋ ነው የምንመለከተው እና እሱ ላይ ያለውን ምልከታ እንግዲህ ቅድም እንዳልኩት ያው አንዱ ትልቁ የህዝብ ተወካዮች ምክር ቤት ኃላፊነት ተጠያቂነት ማስፈን ነው። ይሄ የሚሆንበት ምክንያት በአንድ ሀገር ውስጥ የልማት እንዲፈጥን ከፈለገን፣ ዲሞክራሲ እንዲፈጥን ከፈለገን በዋናነት ተጠያቂነት ስርዓት መዘርጋት ያስፈልጋል። አሁን ስናየው የተጠያቂነት ስርዓት አለ ወይ ወይስ የለም የሚለው ነገር ማየት ያስፈልጋል። በምክር ቤቱ ውስጥ በሚያረጋቸው የክትትልና የቁጥጥር ስራዎች እያንዳንዱ መስሪያ ቤት በሚመለከተው ቋሚ ኮሚቴ በኩል በየጊዜው የክትትል ይደረግበታል። የሚደረገው ክትትል አንዱ ካፈጻጸም አኳያ በአመቱ የተያዙ እቅዶች ምን ያህል እየፈጸማቸው ነው የሚለው ይገመገማል ማለት ነው። በሌላ በኩል ደግሞ በአፈጻጸም ሂደት ውስጥ የሚታዩ ጉድለቶች ምንድናቸው የሚለው ነገሩ ይገመገማል፣ ይታያል። ስለዚህ እነኛ ጉድለቶች ደግሞ በቋሚ ኮሚቴዎች በኩል ይለዩና ማስተካከያ እንዲሰጥባቸው ይደረጋል። እነኛ ጉድለቶች በተደጋጋሚ ተስተካክሎ ካልተገኙ በሚመለከተው አካል በዛ አስፈጻሚ መስሪያ ቤት ላይ እርምጃ እንዲወሰድ ይደረጋል ማለት ነው። እርምጃ ይወሰድ የራሱ የእርምጃ አወሳሰድ ሂደቶች ይኖሩታል ማለት ነው። ስለዚህ በአንድ ጊዜ ብቻ በአንድ መስሪያ ቤት ላይ የሆነ ጉድለት ሲታይ ምክር ቤቱ ወዲያው እርምጃ ይወስዳል ማለት ሳይሆን ያንን እርምጃ የሚወስዱ የሚመለከታቸው ደግሞ አስፈጻሚ አካላት አሉ። የህግ አስፈጻሚው አለ፣ የህግ ተርጓሚ አለ፣ ፖሊስ አለ፣ ጸረ ሙስና አለ፣ አቃቤ ህግ አለ፣ ፍትህ ቢሮ። በአንድ መስሪያ ቤት በተደጋጋሚ እንዲህ አይነት ጉድለት ከታየ ምናልባት ለሙስና አመላካች የሆነ ጉዳይ ካለ አንድ መስሪያ ቤት ከተጠረጠረ ወይ ደግሞ አንድ ኃላፊ ከተጠረጠረ በእነሱ በኩል ይመጣል ማለት ነው ወደ ምክር ቤቱ። ወደ ምክር ቤቱ ሲመጣ ምን ይሆናል?
يا سو لموسنا عملكاتشنو تككلو تبلو بمكر بيتو تايتو كقرب بوهالا يا اسكا يا مكر بيت ابالك هنا يا لما كسس مبت اسكا ميوستبت درجة كيدال مالتنا ليلا كمكر بيت وجي هونو اكالات كهونو كسلطان مانسات سراوج يسرالو كزام الفو دغمو بهج بكل تتياك اندي هونو يمدرج باچو هدتوچ ينورالو ባለፈው በዚህ በ2015 ራሱ ቢንመለከት የአንድ የምክር ቤት አባል ያለ መከሰስ መብት ያነሳንበት ሁኔታ አለ። ይሄ አንዱ የተጠያቂነትን የማስፈን ስራ ነው። ያነሳንበት ምክንያት ለሙስና መላካች ተግባር ተፈጽሟል ተብሎ በአቃቢ ህግ በኩል በፍትህ ቢሮ በኩል ለምክር ቤቱ ሲቀርብ ምክር ቤቱ ደግሞ ጉዳዩን አይቶ ፈትሾ የሚመለከታቸው የባለድርሻ አካላት ጠርቶ አወያይቶ መጨረሻ ላይ ለምክር ቤቱ ቀርቦ ያለ መከሰስ መብት የተነሳበት ሁኔታ አለ። ይሄ የምክር ቤት አባል ስለሆነ ነው። ከምክር ቤት አባልነት ውጪ ግን የተለያየ መስሪያ ቤቶች እርምጃ የተወሰደባቸው ያሉ ግለሰቦች አሉ። ከጥርቅ ሲጠረጠሩ ማለት ነው ተጠርጥሮ ሲገኙ እርምጃ የሚወሰድባቸው ከስልጣን የሚነሱ ከሚጠየቁ ደሞ አሉ። ችግሩ አሁን የሰፋ ስለሆነ ነው። አንደኛ አሁን ካለው ሀገራዊ ዓለም አቀፋዊ የኑሮ ውድነቱና ሌሎች ችግሮች ጋር ተያይዞ ከሀገራችን ላይ የነበረው የጸጥታ ጉዳይ ጋር ተያይዞ ችግሮቹ በጣም ውስብስብ የሆኑ ስለመጡ አሁን የእርምጃ ወሳሰሉ ሂደት ላይ ያለው ነገር ጎልቶ በደንብ እንድታይ ያደረጉ አይመስለኝም እንጂ እርምጃ የተወሰደ አይደለም የሚል እንትን አይደለም። በሌላ በኩል አሁን የሚነሱ የብክነትና ለግዠሪየስ ነገሮች ላይ ኢንቨስት ይደረጋል ተብሎ የሚነሱ ነገሮች አሉ። ከፕሮጀክቶቹም ጋር የሚነሱ ነገሮች አሉ። በእኛ በመንግስታችን አፈጻጸም አቋያ ስንመለከት አንዱ የአሰራርን ከማስተካከል አቋያ በጣም በከፍተኛ ደረጃ መንግስት እየሰራ ነው ያለው። ይሄ አሰራር ምንድነው? አንደኛ የሚጀምረው ሁለት ነገሮች ናቸው። ህጎችን ማሻሻል አለ፣ ቢሮዎችን የማስተካከል አለ፣ የሰው የነዛ ቢሮዎችን የሚመሩ ሰዎች የማስተካከል የአመለካከትና ስነምግባራቸውን ህዝብን አገልጋይነትን መንፈስ እንዲኖራቸው የማድረግ ስራዎች በጣም በሰፊ እየተሰሩ ነው ያሉት። በዚህ ሂደት ውስጥ አንዱ የሚነሳው አይ መስሪያ ቤቶች በተለያየ መልኩ በጣም ሪኖቬትና የተደረጉ በጣም ብዙ ወጪ የወጣባቸው ነው ተብሎ የሚነሳ ነገር አለ። በአንድ በኩል እነዚህ ጉዳዮች ስንመለከት አንድ መስሪያ ቤት ላይ ስራዎችን በስርዓቱ እንዲፈጸሙ ህግን ለማገልገል እንዲመቸው ቢሮዎችን ማስተካከል ከቻለና በህጉ መሰረት በእቅዱ መሰረት ማስተካከል ከቻለ በእኛ በኩል ይሄ ችግር ነው ብለን አንወስድም። ችግር ሊሆን የሚችለው ምንድነው? ለህዝብ መፈጸም የሚገባ ለህዝብ ተጠቃሚነት ሊውል የሚገባውን ሀብት ግለሰቦች ለራሳቸው ጥቅም ሲያውሉት ለራሳቸው ጥቅም በሚያውሉበት ጊዜና የሀገርን ሀብት ለራሳቸው ጥቅም በሚያውሉበት ጊዜ ይሄ ሙስና ተብሎ ነው የሚወሰደው፣ ሌብነት ተብሎ ነው የሚወሰደው። ስለዚህ ከኛ አቋያ ምናየው ይሄንን ነው። መስሪያ ቤቶች በእቅዳቸው መሰረት እቅድ ይዞ በመስራ ቤቶቻቸው ለሚሰሩዋቸው የመሰረተ ልማት የሌሎች ስራዎች የሚፈጽሟቸው ግዢዎች እኛ ምናየው እዛ ላይ ሀብት መባከኑ ወይ ደግሞ ያላግባብ በሌብነት የተወሰዱ ገንዘቦች ካሉ እነኛን አጣርቶ ተጠያቂነት ስርዓት ማስፈን ነው እንጂ አጠቃላይ የሚሰሩ ስራዎች ሙሉ በሙሉ ትክክል ናቸው ብለን አንወስድም። እዛ ውስጥ በዛልክም በኛ በኩል በምክር ቤታችንም አይ እነኚህ የሚተሰሯቸው ስራዎች ትክክል አይደሉም ተብሎ አይወሰድም። እዛ አሰራር ውስጥ ምናልባት በሚስራዎች በሚሰሩበት ጊዜ የባከኑ ሀብቶች ካሉ ያላግባብ ሰዎች በግለሰቦች በዛ መስሪያ ቤት ውስጥ የፈጸሟቸው የሙስናና የሌብነት ተግባሮች ካሉ እነኚህ ወደ ተጠያቂነት እንዲወስዳቸው ይደረጋል ማለት ነው እንጂ አጠቃላይ የሚሰሩ ስራዎች ሀብት ብክነት ናቸው ተብሎ አይወሰዱም። ያጠቃለልንም ስለሆነ ማለት ነው ካለ ሳታንጻ ይቻላል። ግን
ቀጣይም ያሉ አሰራሮችንም ጨምረን እንድናያቸው ነው ያው ካለን ሰዓት አንፃር የስቶከሽ ምክር ቤት ቀጣይስ በረፍቱ ጊዜ ምን ሊያከናውን አስቧል የሚል የማጠቃለያ ሐሳብ እግረ መንገዶትም የቀረም ካለ እሱ ላይ ተቀለለናል። ያው እዚህ እንዳይ ትንሽም ጨምራት ምንድነው ያው ምክር ቤቱ ቅድም የተነሳው ላይ ከሚሰራቸው አራት ዋና ዋና ተግባሮች ውስጥ አንዱ ክትትልና ቁጥጥር ነው። ህግ ማውጣት፣ የውክልና ስራና የፓርላመንታሪ ዲፕሎማሲ እነዚህ አራት ናቸው ዋና ዋና ስራዎች ምክር ቤቱ። ከዚህ ውስጥ አንዱ ክትትልና ቁጥጥር ማድረግ ነው። ስለዚህ ክትትልና ቁጥጥር ሲያደርግ ምንድነው የሚለውን ነገር ለማሳት ባጭሩ አንደኛ ፈጣን፣ ፍትሃዊ፣ ቀጣይነትና ዘላቂነት ያለው የልማት አቅጣጫ መኖሩን ያረጋግጣል። አንደኛ ይሄ ነው ስራው ማረጋገጥ፣ ዲሞክራሲና መልካም አስተዳደር መስፈኑን፣ የቡድንና የዜጎች ዲሞክራሲና ሰብአዊ መብቶች ሰላምና ጸጥታ መከበሩን፣ በመንግስት አካላት መካከል የተቀናጀ አሰራር መኖሩን። ክትትልና ቁጥጥር የሚደረግባቸው በርካታ ጉዳዮች አሉ። ስለዚህ አንደኛው ይህንን የዜጎች መሰረታዊ መብቶችና ነጻነቶች መከበራቸውን እቅዶች፣ ስትራቴጂዎች፣ ፖሊሲዎቹ የሀገሪቱ ማለት ነው በተግባር ላይ በትክክል ስለመዋላቸው ያረጋግጣል። ክትትልና ቁጥጥር ላይ ብቻ ነው አሁን እያወራን ያለ ነው። አሁን ችግሮች ሲኖሩ ክፍተቶች፣ ለምሳሌ የፌዴራል መንግስት በጀትና ሀብት በአግባቡ ስራ ላይ መዋሉንም ያረጋግጣል ነው የሚለው ምክር ቤቱ ስራዎች ውስጥ ማለት ነው። ስለዚህ እነዚህ ችግሮች ሲኖሩ አንደኛ መንግስታዊ አካላት በተለይ በክቡር ጠቅላይ ሚኒስትሩ በኩል አስፈጻሚ መስሪያ ቤት ስለሆኑ ክፍተቶችና ችግር ሲኖሩ ማስተካከያ የሚያስፈልጋቸው መጀመሪያ ይለያሉ። በህግ ክፍተት ነው ወይ ከሆነ ህግ ክፍተቱ እንዲሻሻል ይደረጋል። ግን በአመራሩ በማኔጅመንቱ ችግር ከሆነ ለሚመለከተው በተለይ ለጠቅላይ ሚኒስትር ጽህፈት ቤት ቢሮ አሳውቆ ለምን አስፈጻሚ የሚመራ በዛ በኩል ስለሆነ ማስተካከያ እንዲደረግ ምክር ቤቱ ያሳውቃል ማለት ነው። ከዛ ውጭ ግን ማስተካከያዎቹ አሁንም ካልተደረጉ ቅድም እንደተባለው አስፈላጊው እርምጃ ምክር ቤቱ እንዲወሰድ ያደርጋል፣ ማድረግም አለበት። ግን እስከዛሬ የተወሰዱ እርምጃዎች በቂ ናቸው ወይ? ሁሉም ላይ ችግር በተፈጠረ ጊዜ ሁሉ ላይ ኢሚዲየትሊ ችግር የወሰደ አመራሮቹ ላይ ወይም ከፍተኛ አመራሮች ላይ ቢሆን እያየ ነው የሚለው ክፍተት ሊኖር ይችላል። ያ ግን የማስተካከልና የማረምና እርምጃዎች እንዲወሰዱ ከመስራት ወደ ኋላ አይልም ምክር ቤቱ ማለት ነው። ግዴታው ነው። ያንን ካልተወጣ ሚኒንግልስ ነው የሚሆነው ማለት ነው። አሁን በቀጣይ ያልካቸው በቀጣይ የሚሰሩ ስራዎች በክረምት በተለይ የእኩልና ስራ አለ ትልቁ ስራ፣ ህዝብን ማወያየት። የመረጠን ህዝብ ነው። ህዝብ ያለበትን ችግር ሰምቶ የህዝብን ችግር ለመፍታት አንደኛ የውክልና ስራ የሚሰሩ አሉ። ምክር ቤት አባላት በጠቅላላ አሁን በቀጣይ በዚህ በሁለት ወር ውስጥ ሐምሌና ነሐሴ ወደ መረጣቸው ህዝብ ሄደው የሚሰሯቸው ተግባራት አሉ። ከዛ ውጪ ግሪን ሌጋሲ አለ፣ አረንጓዴ ልማት መርሃ ግብር አለ። ያንን ምርጫ ክልላቸው እንዲያስተባብሩ የሚሰሩ ስራዎች አሉ። ምክር ቤቱ ደግሞ እንደ ምክር ቤት ለቀጣይ ለ2016 በጀት ዓመት አሁን በዚህ ሰኔ ወር ኦልሬዲ እቅዶች እየተዘጋጁ ነው ለ2016። የ2015ም አጠቃላይ የምክር ቤቱ አፈጻጸም የሚገመገምበት ነው። እንደ ምክር ቤት በአስተባባሪ ኮሚቴ ይታያል። ለቀጣይ ዓመት ደግሞ ከፍተኛ ዝግጅት የሚደረግበት ነው ማለት ነው። እንግዲህ ቀጣይ ስራዎች ቅድም ዶክተር እንዳለው እነዚህ የህዝብ አንዱ የሚጨምረው የበጎ ስራ ምክር ቤቱ አጠናክሮ ይቀጥላል። የግሪን ሌጋሲው ላይ ጨምሮ ማለት ነው። ባለፈው በዚህ በ2015 ከባለፈው አመት ጀምሮ ኦልሞስት በምክር ቤቱ ከተጠሪ ተቋማቶቹ ጋር በጋራ በመሆን የሶማሌ ክልል ኦልሞስት ከ38 በላይ የአቅመ ደካማ ቤቶችን ግንባታ ወይ ደግሞ የማደስ ስራ ሰርቷል። ይህንንም በዚህ ክረምት ይቀጥላል ማለት ነው። ይህም አንዱ ስራ። ከዛ ባለፈ ደግሞ የህዝብ ተወካዮች አባላት ወደ ተመረጡበት ምርጫ ክልል ስለሚሄዱ ይህንንም ምክር ቤቱ የያዛቸውን ዋና ዋና እና እንደ ሀገርም የተያዙ በተለይ የግሪን ሌጋሲው እና የበጎ አድራጎት ስራውም በዛው የምክር ቤት አባላት ባሉባቸው በተመረጡባቸው አካባቢዎች የሚቀጥሉ ነው የሚሆነው ማለት ነው። በጣም ጥሩ ውይይት ነው ያደረግነው። እንግዲህ በ2015 የስቶኮሽ ምክር ቤት ሲያከናውናቸው በነበሩ ተግባራቶች ላይ ትኩረት አድርገን ውይይት ያደረግነው። ለነበረን ቆይታ በጣም አመሰግነው። እናመሰግናለን። ቴንክ ዩ። ተመልካቾቻችን፣ የዛሬው የዳጉ ውይይታችን ይህን ይመስላል። ከውይይቱ ጋር ተመስገን እንዳለ ነበርኩ። ሰላም።